ዝግጅት በጣም በጣም የሚደነቅ ሆኖ ነው ያለፈው። አልহামዱሊላህ ነገ ይሄንን ጀማአ ወረታውን የምንመለስበት ቀን ነው። ምክንያቱም ይሄን ሁሉ ድካም ደክመው ለፍተው ይሄን ሁሉ ወጭ አውጥተው ይሄንን ኢቨንት ላዘጋጁልን ወንድሞችና እህቶች ጀዛከላሁም ኸይር ከማለት ባለፈ ደግሞ ማቴሪያሊ ራሳችንን ምን ያህል እንደምንወዳቸው የምንገልጽበት ቀን ነው። ኤቭሪ ሳተርዴ ማለት ነው ሁሌ ቅዳሜ በኮንቬንሽናችን የፈንድሬዚንግ ዲነር ነው ያለው። ከዛሬው ደግሞ የበለጠ ስፔሻል ዲነር ከአፒታይዘር ጀምሮ እስከ ዲዘርት የተሟላ ይዘጋጃል በዚህ ሩም ውስጥ። ስለዚህ ሁላችንም ትኬት መግዛት አለብን። ትኬቱ ከነገ ጧት ጀምሮ በሽያጭ ይውላል። ከሬጅስትሬሽን ሩም ጀምሮ ወጣቶች ወይንም ቮለንቲርስ እያዞሩ ይሸጣሉ። ትኬት በነፍስ ወከፍ መገዛት አለበት። የሩሙ ካፓሲቲ የተወሰነ ነው። ስለዚህ ቀድሞ መግዛት ጋራንቲ መሆን ነው ለመግባት ዚህሩ። ስለዚህ ነገ ጥሩ ተናጋሪዎችም አሉን፣ ጥሩ ዲነር አለን። ሁላችንም ይሄን የፈንድሬዚንግ ዲነር አንዱ 50 ብር ነው በመግዛት ይሄንን ጀማ አላህ ይስጣችሁ። ያወጣችሁትን ወጪ ሁሉ ደግሞ ካላህ በታች እኛም ተባብረን እንደግፋችኋለን እናነሳችኋለን የምንልበት ነውና እንድትዘጋጁ አደራላለሁ። ስሜ ማህሙድ ሳዲቅ ነው። የኮንቬንሽን አመታዊ ኮንቬንሽን ኮኦርዲኔቲንግ ኮሚቴ ሊቀመንበር ነኝ። ስለዚህ በየአመቱ እስከሚሽሩኝ ድረስ ታዩኛላችሁ ማለት ነው። እና እኔም ደግሞ አልহামዱሊላህ ብዙውን መልክ አውቀዋለሁ። በየአመቱ ለ19 አመት የበድርን ኮንፈረንስ ተለይቼው አላቅም። ከጅምሩ ከጥንስሱ እስካሁን ድረስ ከብዙ ውጣ አፕ ዳውን ቢኖርም በድር ግን ሁሉ ጊዜ በየአመቱ ሰክሰስፉል የሆነ ኮንፈረንስ እያዘጋጀ እያለፈ ከዚህ ደርሷል። ካሁን በኋላ ደግሞ ስንማረው እንደዋል ነው አንድነታችንን አጠንክረን ልባችንን ሰፊ አድርገን ያለፈን ወደ ኋላ ትተን የትላንትን ሳንኖር ለነገ ለኒው ጄኔሬሽን ሊሆን የሚችል ነገር ለመስራት ራሳችንን አዘጋጅተን መገኘት ይገባናል። ኢንሻአላህ ወደፊት ምን ማድረግ እንዳለብን የበድር ሮል ከኮንቬንሽን ማዘጋጀት አልፎ በአገራችን ውስጥ ምን መስራት እንችላለን የሚለውን አሰስ ለማድረግ ይሄ ፓናል ዲስከሽን ተዘጋጅቷል። በዚህ ፓናል ዲስከሽን ኡስታዞቻችን በሙሉ እዚህ ጋር ይቀመጣሉ። ኡስታዝ አህመድ ጀበል፣ ኡስታዝ አቡበክር፣ ኡስታዝ ካሚል ሸብሱ፣ ኡስታዝ በድሩ ሁሴን፣ ኡስታዝ ነብዩ አያሌውና ኡስታዝ ጀማል በሽር። ጀማል በሽርና ነብዩ አያሌው አላህ ጀዛቸውን ይክፈላቸው። በበድር መጥፎ ወቅት ሁሉ ይህን በድር ይህን ተቋም ሊወድቅ አይገባውም በሚል ሽንጣቸውን ገትረው አብረውን የሰሩ ላይታች ያሉ ወንድሞቻችን ናቸው። አላህ ምንዳውን ይክፈላቸው። ተክቢር ተክቢር። እነዚህ ሁለት ወንድሞቻችን ዛሬ ይሄንን ፓናል ዲስከሽን ኮኦርዲኔት ያደርጉልናል። ዛሬ ከኡስታዞቻችን የምንሰማበት ቀን ነው። ምንድነው ከናንተ የምንጠብቀው? ዛሬ በአገራችን ለሙስሊሙ የተሻለ ሁኔታ እየታየ ነው። አላህ ሚቆይ ያለ ያርገው አላህ ይጠብቅልን። ኡስታዞቻችን አሊሞቻችን ሸሆቻችን የሚገባቸውን ቦታ ይዘዋል። ዛሬ ለኢትዮጵያ ሙስሊም ካልሰራን መቼም ልንሰራ አንችልም። ይሄንን ኦፖርቹኒቲ ተጠቅመን ኡስታዞቻችን ወደዚህ ነው የሚመጡት። እሱኬ ሼህ መሐመድ ኡስታዞች ወደ ላይ ነው የሚወጡት። ሁሉ ወንበሩ የነሱ ነው። እዚህ እዚህ ናችሁ በሙሉ ሁላችሁም። ስለዚህ
ዛሬ ምንድነው ምንሰራው ብለን ራሳችንን አስስ ካላደረግን እና ዛሬ ምን መስራት ትችላላችሁ ብለው ከገመቱት ፖትካዩት ፖቴንሻል ይሰራል ብለው ከሚገምቱት ነገር ተነስተው ዛሬ ኡስታዞቻችን ከሚነግሩን ነገሮች ተነስተን የሚቀጥለውን እቅድ ማውጣት መቻል አለብን ኢንሻአላህ። ስለዚህ በጥሞና አዳምጧቸው። ጥያቄዎች ካላችሁ ከነሱ አጭር ንግግሮች በኋላ መጠየቅ ትችላላችሁ። የበድር አመራሮች የሚቀርቡትን ሰጀሽኖች ዶክመንት አድርገው ለወደፊት የሥራ መርሃ ግብራቸውን የሚያወጡበትን አይዲያ ያገኛሉ ብለን እናስባለን። በጽሞን አዳምጧቸው። አትርሱ አደራ፣ ነገ የፈንድሬዚንግ ዲነራችን ነው። ሁላችሁም ነገ ጧት ጀምራችሁ ትኬታችሁን በመግዛት እንድትተባበሩ። ልጆች አዳራሽ ውስጥ አይገቡም ነገ። ልጆች አዳራሽ ውስጥ አይገቡም ነገ፣ ይህንን እንድታውቁት። ስለዚህ ፕላን አድርጉ ምን እንደምታደርጉ። ነገ ይሄ ጸጥ ያለ የዲነር ምሽትና የፈንድሬዚንግ ምሽት ነው የሚሆነው። ጀዛከላሁ ኸይር። ኢንሻአላህ ኡስታዞቻችን ገብተዋል። ኡስታዝ ጀማል በሽርና ኡስታዝ ነብዩ በየተራ ኮርኔት ያደርጉታል። አሰላሙ አለይኩም። ኡስታዝ ነብዩ ገና መግባቱ ነው ዛሬ። እስኪ ና ወደዚህ ና ወደዚህ። አሁንም ቅድም እሱ ስላልነበረ ኡስታዞቻችንም ስላልነበሩ አንድ ነገር ማለት ቅድም የተናገርኩትን መድገም እፈልጋለሁ። ይህ ድርጅት the last 4-5 years ባሳለፍነው ጉዞ ውስጥ ህልውናውን ሊያጣ የሚችልበት የተለያዩ ወቅቶች ነበሩ። በእነዚህ ወቅቶች ውስጥ ከኛ ጋር አብሮ ላይታች በማለት ይህ ተቋም እንደተጠበቀ እንዲኖርና ዛሬ ካለበት ደረጃ እንዲደርስ ለማድረግ ከሰሩት ወንድሞቻችን ኡስታዝ ጀማል በሽርና ኡስታዝ ነብዩ አያሌው ጀዛከላሁ ኸይረን በላቸው። ሁላችንም ተክቢር ተክቢር። አሁን መድረኩ ለነሱ ሰጣለሁ። Ready? Look at it. السلام عليكم ورحمة الله وبركاته. راتم بلتاچو بدن بس ملسوم دي. السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين. وصلي اللهم على سيدنا محمد وعلى آله وصحبه
ومن تبعهم بإحسان إلى يوم الدين أما بعد بتوسنا درجة يا بانال ديسكشن ونيتا بتملكتا وندمي محمود تنش تناغروال أني رئيسوننا አሁን ከኡስታዞቻችን የምንሰማቸው ነገሮችና እንዲሁም ከእናንተ በኩል ደግሞ ምን ይተበቃል የሚለው ነገር ኢንሻአላህ በተወሰነ ልገልጽላችሁ ሞክራለሁኝ ከዚህ በፊት በነበሩት የበድር ፓናል ዲስከሽኖች ላይ ከበድር የመግቢያ እንደ ርዕስ ተደርጎ የተያዘው ልክ ባሁኑ በትውልድን በጋራ እንገንባ ወይም እንታደግ የሚለውን አይነት በፊት የነበረውን ምናልባት ወደ ኋላ መለስ ብላችሁ ካያችሁ ምርጫችን በቀበሌያችን በመስጂዳችን የመሳሰሉት ሳይቀር ሁሉም ከትግሉ ጋር የተያዘ ሙስሊሙን እንዴት ካለበት ችግር እናውጣው ከሚለውና ሙስሊም ውስጥ የሚከሰቱ ችግሮችን ነበረ በብዛት ሲወራ የነበረው ግን አሁን አልহামዱሊላህ በተወሰነ ደረጃ ነገሮች ተቀርፈው እንደውም በብዛት ማለት በሚቻል ደረጃ አልহামዱሊላህ ነገሮች ሁሉ ጥሩ ሆነው መጅሊስ ሰሞኑን ራሱ መጨረሻ ላይ አሁን የተከሰተውን አይታችሁ ከሆነ የአዲስ አበባው መጅሊስ በሙሉ ስራ አመራር ሙሉ በሙሉ በራሳቸው ፍቃድ ስራውን ለቀው ለአዲስ አስረክበው ሐጅ ሱልጣን ሐጅ አማን ወይም ሼክ ሱልጣን ሐጅ አማንና ሼክ ሐሚድ ሙሳ እንዲሁም ሌሎችም በአዲስ መልኩ የተረከቡበት ሁኔታ አለ። ከዛ በፊት የነበረውም የመጅሊሱም ይሁን በአጠቃላይ በሀገር ደረጃ ያለው ለውጥ በጣም እሰየው የሚያስብል ነው። ስለዚህ በአጭሩ ይህ አሁን ያለው አዲስ የተፈጠረው አየርን በተመለከተ የሚሰማቸውን ወንድሞች እና አሁን ኸይራት ነው ብለው የሚያስቡትን 5 ደቂቃ ሰጣቸውና ከወንድሜ ኡስታዝ በድሩ ጀምራለሁኝ እሱ የሚሰማውንና ባሁኑ ሰዓት ተከስተው ያሉትን ወሳኝ ነው ብለው የሚያስባቸውን ነገሮች ይጠቅሳል አስቆመዋለሁ 5 ደቂቃ ሲቀር ዛጋ ወንድሜ ነብዩ አለ ኡስታዝ ነብዩ ኢንሻአላህ ይጠቆመዋል እሱ ካቆመበት ደግሞ ሌላው ኡስታዝ ሳይደግም ኢንሻአላህ ሌላ ያልተጠቀሱትን እየጠቀሰልን ሁሉም የተሰጣቸው ሰዓት ላይ ኢንሻአላህ በ15 ደቂቃ ውስጥ ሶስቱ ከነገሩን በኋላ ምናልባት ወንድሜ ኡስታዝ ነብዩ አያሌው ይጨምረው ነገር ካለ የተወሰኑ ነገሮች ጨምረን በተለይ ደግሞ ከዛ ደግሞ ካሉት ኸይራቶች ደግሞ እዚ ዳያስፖራው ላይ ተከሰተውን ደግሞ እኔ በብዛት የማቃቸው ነገሮችም ስላሉ በተወሰነ ለኔም የተወሰኑ ደቂቃዎች ብለን ከዛ በኋላ መጨረሻው ላይ ሁላችንም ምን እናደርግ ለዚህ አዲስ ለተፈጠረው ነገር በሚለው ላይ ሐሳቦች እንሰጣጣበትና ኢንሻአላህ በጥሩ ሁኔታ አንድ ነገር ይዘን እንወጣለን ብለን እናስባለን። የመጀመሪያው ተናጋሪ የሚሆነው ወንድማችን ኢንጂነር ኡስታዝ በድሩ ሁሴን ነው። ኡስታዝ በድሩ ሁሴንን ማስተዋወቅ አንሻም በጣም ብዙ ቦታዎች ላይ ብዙ አልহামዱሊላህ ተዋውቋል ከዚህ በፊትም በነበሩት ፕሮግራሞች ላይ ስለዚህ ሰዓቱን ለመሻማት ወደ እንቅልፍም የሚከድበት ሁኔታ ስላለ ኢንሻአላህ በቀጥታ ለኡስታዝ ሰጠዋለሁ ኢንሻአላህ بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ساسقومني لما قوم موكرال ان شاء الله اگر لاي አሁን የተፈጠረውን ሁኔታ ስናይ በሁለት ብንከፍለው የተሻለ ለመረዳት ይጠቅመናል ብዬ አስባለሁ። አንደኛ እንደ ኢትዮጵያዊ ሙስሊም ምን ለውጥ አለ ብለን ማየት ያስፈልጋል። ሁለተኛ ደግሞ እንደ አንድ ኢትዮጵያዊስ እንደ ኢትዮጵያዊነታችን ደግሞ እንደ ሀገር ምንድነው እየተከሰተ ያለው የሚለው ነገር ስናይ መልካሙን ተስፋ ሰጪውን ነገር ማየት እንችላለን። ተحدያት ወይም ደግሞ ቻሌንጆች ተግዳሮቶች እንዳሉ ሆነው የተፈጠሩትን መልካም ነገሮች ላይ ብቻ ተኩረን ኢንሻአላህ እዛ ላይ ምን እየገነባን መሄድ እንችላለን የሚለው ዋንኛ የፓናል ዲስከሽኑ አላማ ከመሆኑ አንፃር እዛ ላይ እናተኩራለን ኢንሻአላህ። ኢትዮጵያ ውስጥ በአሁኑ ሰዓት እንደ ኢትዮጵያዊ ሙስሊም
ከብዙ ነገር ተገልሎ የነበረ ማህበረሰብ በርግጥም በመሪዎቹ በተለይ ዶክተር አብይ በተደጋጋሚ የሚናገሩት ነው ሁሉንም ያላሳተፈ እድገት እድገት አይደለም ሪል መሆን አይችልም እውን መሆን አይችልም የሚል ምናልባትም ካሁን በፊት በነበሩ መሪዎች ወይም የፖለቲካ እይታዎች ተስተውሎ የማያቅ አዲስ ፍልስፍና ይመስለኛል አዲስ የፖለቲካ ፍልስፍና ልለው ይችላል ሁሉንም ኢንክሉሲቭሊ ካሊያዝም የተወሰነ አካል ተገፍቶ ሌላኛው የሚያድግበት ሁኔታ አይደለም ይህ ለውጥ ሊያመጣ ይችልም የሚል ግንዛቤ የተወሰደ ይመስለኛል አላህ ያዝልቀልን የምንፈልገውም ይህንኑ ነው inclusive economic and inclusive political institutions እስካል ተፈጠሩ ድረስ ግማሽ አካል ሽባ የሆነ ሰው ሩጫ ውድድርን ማሸነፍ ቀርቶ በርምጃም መራመድ አይችልም ግማሽ የኢትዮጵያ ህዝብን ሽባ ያደረገ ምንም አይነት የለውጥ እንቅስቃሴ ውጤታማ ሊሆን አይችልም በብሔር ሊሆን ይችላል በሃይማኖት ሊሆን ይችላል በምንም ነገር ሊሆን ይችላል የተወሰነ የህብረተሰብ ክፍልን በተለይ ሲግኒፊካንት የሆነ ቁጥር ያለውን የህብረተሰብ ክፍል ማግለል እንደማያስፈልግ መተማመን ላይ ተደርሷል የሚል ይታል ያ ለኢትዮጵያ ሙስሊሞች በተለያየ መንገድ አስተዋጽኦ ያደረገ ነው ይህ ይታ ምናልባትም እምነታችንን እንኳን ምናምንበትን ነገር የመምረጥ ነጻነታችን ተገፎ ይህንን አይነት እምነት ካልተቀበልክ ተብሎ ይህንን የማትቀበል ከሆነ አሸባሪ ነህ አክራሪ ነህ ለሀገር ጸር ነህ ተብሎ ሙስሊሙ የሚሸማቀቅበት ሁኔታ አልፏል አልহামዱሊላሂ ረቢል ዓለሚን ዛሬ መجلسአችንን በራሳችን ማዋቀር የምንችልበት እንደው መንግስት ምን ላግዛችሁ የሚልበት ተጨባጭ ላይ መدرسአችን አላህን እናመሰግነዋለን ሌላው ከፋይናንስ ጋር በተያያዘ ተገልሎ ያለን ማህበረሰብ በፋይናንስ ተጠቃሚ ሊሆን የሚችልበት ከወለድ ነፃ የፋይናንስ አገልግሎት የሚፈቀድበት ሁኔታ ላይ መሆናችን ደግሞ ሌላው በስራት ኢትዮጵያ ውስጥ 2017 እና 18 ጠቅላላ የኢትዮጵያ ባንኮች ያተረፉት ትርፍ 21.5 ቢሊዮን ብር ነው 11 ቢሊዮን ብሩን ኮመርሻል ባንክ ብቻውን ያተረፈ ሲሆን ግሮስ ፕሮፊቱ ማለት ነው 10.5 ቢሊዮኑን ደግሞ ሌሎች የግል ባንኮች አትርፈዋል እነዚህ ኢንዱስትሪ ውስጥ ሙስሊሙ ምን ሚና አለው ዜሮ በዚህ ኢንዱስትሪ ላይ ምንም ተጠቃሚ አይደለም የሚነገደውና የሚሰራው ግን አንዱ አስተዋጽኦ የሚያደርገው ሙስሊሙ ነው ገንዘቡን እዛ ውስጥ ያስቀመጠ ያ የሚቀየርበትና ሙስሊሙ የባንክ ባለቤትም የሚሆንበት ከባንክም ደግሞ ፋይናንስ ሰፖርት ተደርጎ ኢኮኖሚውን መርዳት የሚችልበት ሁኔታ ተፈጥሯል 26 ሰከንድ አሳልፍ ያለው ይቅርታ ሰላም አለይኩም ወራህመቱላሂ ወበረካቱ ጀዛከላህ ኸይር ኢንሻአላህ ምናልባት በጣም ኢምፖርታንት ይሁን የቀረ ነገር ካለ በኋላ ላይ ጊዜ ስለሚኖር ይጨምራል ግን የተሰጠን ነጥቦች በጣም አንኳሮች ናቸው ስለዚህ ቀደም እንዳልኩት ኢንሻአላህ ኡስታዞቻችን ያንን እልትዛም ያረጋሉ መድገም የለማሳብን ምክንያቱም እድሉ እንድትጠቀሙት ከደገምከው የራሳችሁን ጊዜ ነው የምትጨርሱትና ማለት ወንድሜ ኡስታዝ ካሚል ሸምሱ ቀደም እኛ አሁን ዛሬ ምን ሆነው ኢንሻአላህ ኦፕቲሚስቲክ ነን በቃ ዛሬ ምን አወራው
ተፋኡል ብቻ ነው መልካም ነገር አለ ይሄን መልካም ነገር እንዴት እንጠቀመው የኛ ምን ይተበቅብናል የሚል ነው እንጂ ሁሉም እዚ ላይ ሊነሳ ይገባል የሚባሉ ብዙ ነገሮች አሉ ግን አልহামዱሊላህ ያን ሁሉ አልፈናል በሚል ነው ኢንሻአላህ ወደዛ ምን ሄደው ስለዚህ እዛ ላይ ትኩረት ተሰጠለን ኢንሻአላህ عندك 5 دقائق بسم الله الرحمن الرحيم ዛሬ ላይ በኢትዮጵያ ውስጥ ያለው ነገር ተስፋ ሰጭ ነው እንደ ዜጋ እንደ ህዝብ እንደ አጠቃላይ ስናይ ማለት ነው ሀገሪቷ ላይ የነበረው ችግር እኛንም የችግሩ ሰለባ ካደረጉ ነገሮች ውስጥ አንዱ ጥቃት ወይም በተለየ መልኩ ለችግር ስንጋለጥ ነበር ነው በሁለት ነገር ነው አንዱ በተቋም ደረጃ አንድ ተቋማት ሙስሊሙን ማጥቃትን ታርጌት አድርጎ የተቋቋመው እስኪመስል ድረስ በዚህ መልኩ የሚሄዱበት ተጨባጭ ነበር ሁለተኛው ደግሞ ህጎች ናቸው አሁን ላይ እየታዩ ካሉ ለውጦች ውስጥ አንዱ እነዚህ ተቋማት ሪፎርም እያደረጉ ነው ያሉት ለምሳሌ ፍትህ ተቋማት የፍትህ ተቋም የምንለው ፖሊሱ አቃቤ ህጉ ዳኛው እስር ቤቱ የመሳሰሉ አካላት ናቸው የፍትህ ተቋማት የምንላቸው ከነዚህ አካላት ሙስሊም ሆነ እዛ እነዚህ አካላት ጋር ስ እነዚህ ተቋማት ጋር አንድ ሙስሊም ሆኖ ፖሊስ ያየው መጀመሪያ አእምሮው ላይ የሚመጣው አሸባሪ ጥፋት ለመፈጸም የሚሄድ በጥርጣሬ አይን ነው ፖሊሱ ሙስሊም ሆነ በመሆነ ብቻ ሙስሊም ሂጃብ ለብሳ ስትሄድ ሲያይ ገና ሲያይ ብቻ አይኑ የሚቀላበት ተጨባጭ ነበር ሙስሊም ሆነ እስር ቤት ሲገባ በፖለቲካም ግባ ሰርቀህም ግባ ገለህም ግባ በተለየ መልኩ የምትታይበት ተጨባጭ ነው ያለው ፍርድ ቤትም ሲሄድ ዳኛ እንደ ዜጋ እንደ ሰው ሳይሆን ገና ሙስሊም በመሆኑ ብቻ አምሮ ውስጥ ቀድሞ የሚቀረጽ ነገር አለ እነዚህ ተቋማትን የመለወጥ ሪፎርም የማድረግ ሂደት አለ በሁለተኛ ደረጃ ህጎች ናቸው ኢትዮጵያ ላይ ወደ 6-7 የሚሆኑ ህጎች ላይ ሪፎርም እየተካሄደ ነው ያለው አንደኛ እነዚህ ህጎችን የማሻሻል ሂደት ውስጥ ሙስሊሙ አልነበረም ኢንአክት በማድረጉ ላይ አሁን እንደገና በተለያየ ጊዜም ሲቀየሩም ሲሻሻሉም ሙስሊሙ አይሳተፍበትም ነበር አሁን for your information እነዚህ የተሻሻሉ ባሉ ህጎች ላይ የናንተ ወንድሞች የናንተ ልጆች ሙባሸረተን በቀጥታ እየተሳተፉ እያሻሻሉ ህጎቹ እንደገና ሁሉንም ባሳተፈ ባማከለ መልኩ እየተቀየሩአሉበት ተጨባጭ ነው ለምሳሌ የጸረ ሽብር ህግ ያስፈልጋል ያስፈልግም የሚለው ክርክር እንዳለ ሆኖ ያስፈልጋል የሚለው አመዝኖ ገና በድራፍቱ ላይ እኛ ራሳችን ሳንቀር ቀርበን ውይይት አድርገን ለዛ ደግሞ ራሱን የቻለ ሴክሬታሪያት ተቋቁሞለት እዛ ውስጥ ሙስሊሞች ገብቶ ተፋጭቶበት ወደ ፋይናል ደረጃ ደርሷል የፕሬስ ህግ የሚዲያ ህግ የፍርድ ቤቶች ህግ የእስር ቤቶች ህግ የመያድ ህግ ኤንጂኦ የመንግስታዊ ያለኑ ድርጅቶች ህግ የመሳሰሉ ህጎች ላይ ዛሬ ሪፎርም እየተካሄደባቸው ነው ያሉት በእነዚህ ህጎች ነው ብዙ መብቶቻችንን ሉዝ ያደረግነው በጸረ ሽብር ህግ በኤንጂኦ ህግ በማረሚያ ቤት አስተዳደር ህጎች እና በመሳሰሉ ህጎች ብዙ ችግሮች ሲደርሱብን ነበሩ ነዛውን እየተለወጡ ነው ያሉት ተስፋ ሰጭናቸው ማለት ነው ህጉ ገናኛ ላይ ዱብ የሚደረግ ሳይሆን ህጉን በመስራቱ በማሻሻሉ ላይ ሰዎች ስላሉበት የኛ ነው ብለን እንድናስብ በተለየ መልኩ እኛን ለማጥቃት እየወጡ ናቸው ብለን ምናስብበት ተጨባጭ አለ ስለዚህ ከዚህ በኋላ ሀገሪቷ ላይ ሁላችንም የጋራ ሀገራችን ነች ለጋራ ጉዳያችን በጋራ እናስባለን በጋራ እንሰራለን የሚል
ማህበረሰብ ውስጥ በተወሰነ ደረጃ እየታየ ያለ ተጨባጭ አለ። በፊት ኢትዮጵያ ሲባል የሆነ አካል ሀገር፣ ኢትዮጵያዊ ሲባል የሆነ አካል የሆነ አካባቢ የሆነ ብሔር የሆነ ነገር ነው የምታሰቡ። ዛሬ ላይ ግን ሁሉም ኢትዮጵያ፣ ሶማሌ፣ አፋሩ፣ ኦሮሞ፣ በኒሻንጉሉ፣ ትግሪ፣ አማራው ኢትዮጵያዊ ነኝ የሚል ስሜት እየተፈጠረ ያለ ስለሆነ ይህ በጣም ደስ የሚል እንዴት ይቀጥላል በውይይት ምናልባት በደንብ የምናዳብረው ይሆናል። አልጨረስኩም፣ አመሰግናለሁ። ማሻአላህ ጊዜውን በትክክል ተጠቅሞ ከማስቆማችን በፊት የቆመ ነው። ማሻአላህ ወደሚቀጥለው ተናጋሪ ከመሄዳችን በፊት day care will be closed soon, please pick up your children ይላል። እንግዲህ ልጅ በልጅ ልንጥለቀለቀ ነው፣ አፎ በሉን ኢንሻአላህ። እንግዲህ ልጆቻችሁን ኢንሻአላህ day care ሊዘጋ ስለሆነ ሄዳችሁ አንሱ ይላል። በተቻለ መጠን ግን ልጆችን ካመጣችኋቸውም እዚ ይህንን ፕሮግራማችንን በማይረብሹ መልኩ ሁላችሁን ኮንትሮል ለማድረግ ሞክሩ ኢንሻአላህ። ጀዛኩሙላህ ኸይር። ይሄ ነው የሚያስደስተው ኢንሻአላህ፣ ከማን ያርዳ የቀበረ የሚለው ማለት ነው። ሁላቸውም እዛው ውስጥ ያሉ በተለያዩ ርዕሶች ላይ ወንድሜ በድሩ ከራሱ ፊልዶች ከባንኩ ከመኑ አካባቢ ነው የነገረን። ወንድሜ ካሚል ሸምሱ ከህግና ከተቋማት ጉዳይ ጋር ነው ሲነግረን የነበረው። ኡስታዝ አቡበከር ደግሞ ስለምን እንደሚነግሩ እንጠብቃለን ኢንሻአላህ። ትገምታላችሁ መቼም ኡስታዝ አቡበከር እንዲሁም ሁሉም በዚህ አሁን በሚነግሩን ነገር ላይ ውስጡ ኖረው ሁሉንም ችግርም ገፈቱንም ቀምሰው ከዛ አሁንም ደግሞ ደስታውንም ተካፋይ ናቸውና ከነሱ ከራሳቸው سنሰማው በጣም ትልቅ ቫልዩ ያለውና በደንብ ልብ ሰተን እንስማው ኢንሻአላህ። አሁንም ለኡስታዝ አቡበከርም የኮሚቴው ሊቀመንበር ቢሆንም ከአምስት ደቂቃ በላይ አንሰጣው ኢንሻአላህ። አረ እንትንም ይማልለት ጉዳይ ምናም ብዙ ነውና ትንሽ እንኳን ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ኢትዮጵያ አሁን ባለችበት ተጨባጭ እኔ እንዳጠቃላይ እንደ ኢትዮጵያዊ ሙስሊም ከሚለው ባለፈ እንደ ኢትዮጵያዊ ትናንት ለመጥቀስ እንደመከርኩት አገር በተስፋና በስጋት ውስጥ ነው ያለው። ስፋቱ ወይም ተስፋው ከፍተኛ ቢሆንም ዛሬ ያለው ተጨባጭ ምናየው መሬት ላይ እየወረደ ያለ እለት ከእለት የሚቀየሩ የተለያዩ ሁኔታዎች አሉ። ለኛ እንደ ሙስሊም ተስፋው በጣም ያመዝናል። ትናንት ከነበርንበት እንደ ዜጋ ሁለተኛ ዜጋ ተቆጥረን ከምንታይበት ሀገር ዛሬ በሁለንተና ያገራይ ለውጥ ውስጥ ሚና እንዲኖር ሙስሊሙ የዚች ሀገር ባለቤት ነው፣ እንደውም ለዚች ሀገር ተስፋ ነው ተብሎ የሚታሰብበት ደረጃ ላይ በእያንዳንዱ ኢትዮጵያውያኖች ወይም እንደ ሀገራዊ ጉዳይ ላይ የሙስሊሞች ሚና የላቀ ድርሻ አላቸው ተብሎ የሚታሰብበት እሳቤ ውስጥ መድረስ ይችላል። ይሄ ለውጥ ዝም ብሎ የመጣ ለውጥ አይደለም። ይሄ ለውጥ እንዲመጣ የሁላችንም እዚህም እዛም ያለው የሁሉም ልፋት ዱዓ ትግል ውጤት ነው። ይሄ ለውጥ ግን እንዴት ነው በትክክል ተጠቅመንበት ማለፍ የምንችለው? ዛሬም እናስተውላቸው እንደ ኢትዮጵያ እንግዲህ ይሄ ስሜታዊ ደጋፊና ስሜታዊ ተቃዋሚ ምክንያታዊ ሳንሆን ስሜታዊ በትንንሽ ምክንያቶች ዝም ብለን ከሜዳ ተነስተን ደግፈን የምንቃወምበት መብደእ የለንም። እንደ ሙስሊም በተለይ እንደኛ ብዙ ነገር ከማጣታችን አንጻር ሊኖረን የሚገባው አቋም ወይም ሊኖረን የሚገባው ተግባር ከፍተኛ ከመሆኑ አንጻር ይሄንን የተገኘለውት ከማንም በላይ እኛ የማስጠበቅ ኃላፊነት አለብን ብያምናለሁ። ለምን ከፍተኛ ገፈት ቀማሹኛ ስለነበር ብዙ ነው አጋ የከፈልነው። ዶክተር አብይ አህመድ መጀመሪያ እኛን ኮሚቴውን ጠርተው ሲያነጋግሩን ስለመደመር ሲነግሩን እኔ አንድ ነገር ብያቸው ነበር፣ ለእናንተ መደመሩ ያዋጣችኋል፣ እኛ ግን ተባስተንም አያዋጣንም፣ ብዙ ነገር አምልጦናል አልኳቸው። ምክንያቱም እኛ ያለፈን ብዙ ነው፣ መደመሩ ለእነሱ ሊሆን ይችላል፣ ለእኛ ግን በጣም ብዙ ነው ያለፈን፣ ብዙ ነገር ነው የቀረብን። ሐቂቃ አሁንም ያንን ስሜት ይዘን ነው ልንሄድ የሚገባን። እነዚህ ፖለቲካ የሆነ ለውጥ በሁሉም መልኩ ትናንት ሙስሊም ሆኖ ፖለቲካ መሳተፍ ሌላን ማሰብ ከባድ ነበር። ዛሬ እንደ ግል እንኳን ተሳትፎ እያደረጉ ያሉ በፖለቲካ ድርጅት ደረጃ ባሉት የፖለቲካ መዋቅሮች ሀገራዊ ለውጥ ላይ በሚሰሩ አካላቶች ጋር የሚኖረው የለውጥ እንቅስቃሴ ላይ ብዙ ሚና አለ።
ብዙ ነገር እየተፈጠረ ነው። እነዚህ ነገሮች አሳድገን የጋራ አድርገን ሁላችንም እጅ ለእጅ ተያይዘን እንዴት ውጤታማ የሆነ ሥራ መስራት አለብን ብለን ማሰብ ይገባናል። ለምን? ምናልባት በእያንዳንዱ ጊዜያቶች ውስጥ ስንናገር ምን ይመጣብን ይሆን ተብሎ የሚታሰብበት ጊዜ ቀርቷል። ድሮ ያው ብንታሰርም እያልነበር የምንናገረው አይደለም? እንደማይቀርልን ብናቅም ለመታሰር ዝግጁ ሆነን እናገራለን ነበር። አሁን ስለመታሰር አስበን አይደለም የምንናገረው ወይም የምናወራው፣ ስለመብታችን የምንጠይቀው ወይም ደግሞ ለማስከበር የምንሄደው። በእያንዳንዱ ጉዳዮች ውስጥ እንደ ባለቤት፣ እንደ አገር፣ እንደ ዜጋ ይሄ ጉዳይ እኛን ይመለከተናል፣ ልንቆምበት ይገባል፣ ወይም ደግሞ ለቀጣይ ትውልዳችን ተስፋ ነው፣ እዛ ቦታ ላይ የመገኘት ኃላፊነት የኛ ግዴታ ነው ነው። ዛሬም በኢኮኖሚው በማህበራዊ ጉዳይ ቅድም ካሚል ሲያነሳቸው በነበሩት በድርም ሲያነሳቸው በነበሩት በተለያዩ ጉዳዮች ላይ በሮቹ ተከፍተዋል። አሁንም ግን እኔ ትልቅ ስጋት አለኝ። እነዛን ነገሮች በአግባብ እንጠቀምባቸዋለን ወይ? ከወሬ ያለፈ ነገር ውስጥ ነን ወይ? እኛ እስካሁን በዚህ አንድ ዓመት ውስጥ ምን እንቅስቃሴ አደረግን? የሚገባንን ያክል ፍጥነት እየሄድን ነው ወይ የሚለው ነገር ሁሉም ሰው ሊያስብበት የሚገባ ጉዳይ ነው። ስለዚህ በእያንዳንዱ ኢትዮጵያ ላይ በሚደረጉት የለውጥ እንቅስቃሴዎችና ውጤታማ የሆነ ነገር ለማምጣት የእኛ ሚና ትልቅ ነው። ይሄን ማሰብ አለብን። በመጀመሪያ ኢትዮጵያ እንደ ተስፋ ሲታሰብ ሙስሊሞች ናቸው ሊታሰቡ የሚገባው። ሙስሊሞች ኢትዮጵያዊነትን ለመግለጽ ምናልባት ብቸኛ ናቸው ማለት ይቻላል። አፋር፣ ሶማሌ፣ ቤኒሻንጉል እነዚህ ክልሎች የሙስሊም ክልሎች ናቸው አይደለ? 100% ሙስሊሞች ናቸው። ሙስሊም ኢትዮጵያ የሌለበት ቦታ የለም። ኢትዮጵያን ስናስብ ከሙስሊም ውጭ ማሰብ አይቻልም። እነዛ ከሙስሊም ውጭ የማይታሰቡት ኢትዮጵያኖች ግን እንደሚገባቸው ሚናቸው መወጣት ጀምረዋል ወይ ስንል አሁንም ገና ጅምር ላይ ነን ያለነው። የቤት ስራችን ብዙ ነው። በደንብ ተያይዘን መስራት ከቻልን ብዙ ነገር መለወጥ እንችላለን፣ የተገኘውን ተስፋ ማስቀጠል እንችላለን ብዬ አስባለሁ። ማሻአላህ። ልክ ሊያልቅ ትንሽ ተከንዶች ሲቀር ነው ያቆመው። ማሻአላህ ተባረከላህ። በጣም የተነሱት ጉዳዮች አንኳር ከመሆናቸው አኳያ እነሱን እንኳን ተወያይተን ዛሬ ብንጨርስ ትልቅ ነገር ነው የሚሆነው። ስለዚህ ብዙ እንዲጨምሩ መፈልግበት ሁኔታ የለም ሳስበው። ኡስታዝ ነቢዩ እንዴት ነው ትንሽ እሱ በተለይ ደግሞ በተለይ አሁን መጨረሻ ላይ ከመጅሊሱ ጋር በተያያዘ ያው ተቋም በሚለው ትንሽ ደበስበስ ብሎ ስላለፈብኝ እንደው ወንድሜ ነቢዩ በተለይ በጣም ከመጅሊሱ ሪፎርም ጋር በተያያዘ ትልቅ ኢንቮልቭመንት ስለነበረ ትንሽ የሆነች ነገር ብትል ደስ ይለኛል ከሱ ጋር በተያያዘ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم አጠቃላይ ያው የተነሳው ርዕስ አሁን በአገራችን መልካም ነገር አለ። ይሄን መልካም ነገር እንዴት እንጠብቀው ነው? የተወሩት ነገሮች እንዳሉ ሆነው እንዴት እንጠብቀው የሚለውን ነገር ወደ መጅሊስ ኡስታዝ ጀማል ወዳለው ከመግባት በፊት መልካም ነገር የምንጠብቅበት ዋናውና ትልቁ ነገር ምንድነው? እንደ ሙስሊም የመርህ ሰዎች በመሆን ነው። መጀመሪያ ህግ የሚያከብር የመርህ ሰው سنሆን መልካም ነገርን መጠብቅ እንችላለን። ቁርአን ምን ይላል? كنتم خير امه اخرجت للناس تأمرون بالمعروف وتنهون عن المنكر. ይህ የአንድ በመርህ የሚኖር ግለሰብ ወይም በመርህ የሚኖር ማህበረሰብ ልዩ መለያው እና በላጭ ከፍ የሚል የሚያደርገው ነገር ቢኖር ሁለት ታላላቅ መርሆችን ጠብቆ መሄድ ሲሆን ነው። አገር እንደ አገር የምትቆመው ሙስሊሙም ኮሚኒቲ እንደ ሙስሊሙ ሊቀጥል የሚችለው እነዚህ መርሆችን ሲጠብቅ ነው። አንደኛው ተአምሩነ ቢልማዕሩፍ በመልካም ነገር ላይ ሁልጊዜ መገኘት። መልካም ነገር የጠቀሷቸው ፋይናንሱ ላይ፣ ፖለቲካው ላይ፣ ሶሻሉ ላይ ማንኛውም ለሰው ልጅ ይጠቅማል የተባለው ነገር ላይ በሙሉ መገኘት አንደኛው መርህ ነው።
وتنهون عن المنكر كذام بوحالا دغمو حقن ماسكبر سنچل نو ك مطفو نغر مكلكل سنچل باغراچن تا يلاچو يا باغراچن يمطاو اديس ليدرشيب بزون يا غراچنن ማህበረሰ መምራት የፈለገው ህግን ማስከበር የሚለውን ነገር በጣም አሳንሶ ነበር ለዚህም ሀገራችን ትንሽ መናጋት ጀመረ ሁለቱ ነገሮች አብረው ካልሄዱ በፍጹም ኮሚኒቲም ማነው እንደ ማህበረሰብም እንደ ግለሰብም ሰላም ሆኖ ሊቀጥል መልካም ሆኖ ሊቀጥል አይችልም ቤት ውስጥ አንድ ልጅህን መልካም ነገር ሁሉ ጊዜ ያዘዝክ ብታኖረው መልካም ነገር ያደረክለት ብትኖር ጥሩ ልጅ አይሆንም አንድ አንድ ጊዜ መቅጣት ካለበት ተቀጣለ ማደብ ካለበት አደባለ ህግ እንዲያከብር ታደርጋለህ ሁለቱን መሰረታዊ ነገሮች ጠብቀን ምን ሄድ ከሆነ ብቻ ነው አሁን ያገኘነውን መልካም ነገር ልናገኝ ምን ይችላል ሸኾቻችን እዚህም ያሉት በአገራችንም ያሉ ብዙ ማህበረሰባችን ላይ ለምሳሌ እዚህ ያለው ኮሚኒቲያችን ላይ ስለ መልካም ነገር ሁሌ ይነገራል ነገር ግን እንደ ማህበረሰብ እንደ ኮሚኒቲ እንደ ገለሰብም ሰው ሲያጠፋ ግን ነህያኒል ሙንከር ግን ይለም አይከለከልም ተው አቁም ጥፋት ላይ ነህ ተከልከል የሚል ነገር ከሌለ ኮሚኒቲም ይፈርሳል አገርም ይፈርሳል ለዚህ እነዚህን ሁለት መሰረታዊ መርሆች ጠብቀን سنሄድ መልካም ነገር የተፈጠረው ለውጥ ጠብቀን ማቆየት እንችላለን تأمرون بالمعروف وتنهون عن المنكر كذام خير امه بلاج مرط ማህበረሰብ የሚባለው ነገር የሚፈጠረው ሁለቱን መርሆች ሲከተል ነው ሁለቱ መርሆች ከተናጉ በሰበካ ብቻ አገር አይመራም በሰበጋ ብቻ ኮሚኒቲ አይመረም ኮሚኒቲ ህግ በማስከበር ነብያችን ሰለላሁ ዐለይሂ ወሰለም ሰዎችን ወደ መልካም ሲጠሩ እንደዚሁም ደግሞ መስመር የሚለቁ ሰዎች ደግሞ ካሉ አደብ ያሲዙ ነበር ቁርአንም ይሄንን ነው ተርጊብ አለ ተርሂብ አለ ታስጠነቅቃለህ እንደዚሁም ደግሞ ትጋብዛለህ ጀነት አለ جهنم አለ በቃ እነዚህ የተፈጠሩ በማንኛውም ነገር ላይ ባላንስ ጠብቆ ለመሄድ ሁለት መሰረታዊ ነገሮች የግድ ናቸው አምር بالمعروف نهي عن المنكر ዝርዝሩን በኋላ አድል ካገኘው مجلس ላይ መለሳለሁ الله اعلم مرحبا እንግዲህ መነሻ ላይ እንዳልኩት አሁንም በዚህ በጉዳዩ ላይ ብቻ እንድናጠነጥን ነው የሚፈልገው አላህ Subhanahu Wa Ta'ala በቁርአኑ ላይ በግልጽ ባስቀመጠልን ሁኔታ በተለይ ጉዳዩ ላይ በመሪነት በተሳታፊነት ያሉ ወንድሞቻችንን አላህ Subhanahu Wa Ta'ala ይሄ ታሪካዊ ትልቅ አጋጣሚ ነው እዚህ ፊት ለፊታችን አምጥቶልን ራሳቸው እንዲነግሩን ሆኗል ግን ብዙ ጊዜ ወኢዛ ጃአሁም አምሩ ምን አልአምኒ አው አልኸውፊ አዛኡ ቢ ሰዎች በተፈጠሯቸው የሆነ ሰላማዊም ይሁን ወይም ሌላ ሰላምን የሚያናጋ የሆነ ነገር በሚመጣ ጊዜ በራሳቸው ትንታኔ ውስጥ ይገባሉ ትክክል ያልሆነው ውስጥም ትክክል የሆነውንም በማግበስበስ ወይ አቋም ወስደው እርስ በርሳቸው የተለያየ ነገር ሲወስዱና ያለን ያንን ሊያስተካክል የሚችለው አላህ ቁርአን ላይ እንዳለን ولو ردوه الى الرسول والى اولي الامر منهم لعلمه الذين يستنبطونه منهم كنرسو است ጉዳዩ ላይ ባለቤት የሆኑ በኃላፊነት የተቀመጡ እና ጉዳዩን በደንብ የሚያቆጥ ሰዎች ለነሱ ጉዳዩን ቢያስረክቡ ጉዳዮች ሁሉ ትክክል ይሆናሉ ከሰይጣን ይጠበቃሉ እርስ በርስም በትክክለኛ ባልሆነና በሌለ ኢንፎርሜሽን ላይ እርስ በርስ ከመናቆር ይጠበቃሉ ብሏል ቁርአን ላይ ስለዚህ ይሄ ትልቅ እድል ነው ለኛ ኢንሻአላህ አሁን ወደ ጥያቄዎቻችሁ እገባለሁ ጥያቄዎቻችሁን ካስተናገድን በኋላ ነው ይሄ አሁን ላይ ተነሱት ጉዳይ ላይ ከዛ መጨረሻ ላይ ከዚህ ኮሚኒቲ ምን ይጠበቃል
የሚለው የመደምደሚያችን ይሆናል ኢንሻአላሁ ተዓላ። እያንዳንዱ ተናጋሪ የሚሰጠው ደቂቃ ሁለት ብቻ ነው። ሁለት ደቂቃ እናስቆመዋለን። ስለዚህ ስም በመናገር ብቻ ስሜ ከሌ ነው ከዚህ ቦታ ብቻ ብለን ቀጥታው ግን ቢስሚላ ወልሐምዱሊላህ ኹጥባ ካደረክ ልክ ወሰል ኢላሁም አማ ባዕድ ስትል ማይኩ ይቀማል ማለት ነው ኢንሻአላህ። ነዓም ስለዚህ ሐሳብ ኢንሻአላህ ጥያቄ የሚሰጠን ማለት በነገራችን ላይ አስተያየት አላልንም ምን አለ ጥያቄ ነው ኢንሻአላህ። ነዓም እዛ ጋር ስታውዝ የመጀመሪያው እጅ ያነሳው ማን ናስር እዚ ጋር ሁለተኛ ሶፍ ላይ እሺ መርሐ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ወራህመቱላህ። በጣም ደስ ብሎኛል እናንተ እዚ መምጣታችሁ። እኛ ስሜ አብዶ ባራለሁ አብዶ ቱፋ ከሲያትል እና የእናንተ ደስታ መናገርም ያሳጥርብኛል። ድምጻችን ይስማ ድምጻችን ይስማ። እኛ ብንስማማ ኖሮ ልቀቁልን ልል ነበር። እኛ ባልተስማማን ድምጻችን ይስማ ብለን አላሰማ። እናንተ ተፈታችሁ ግን እኛ አሁን ራሳችን ላይ ሄዳችሁ እዚህ ስትነጋገሩ እንዴት ሊደርሺፕ እንደምናደርግ ይህን ሁሉ ነው የተማርነው። እስካሁን እኛ አሁን የኖርዝ አሜሪካ ሰዎች ድምጻችን ይስማ ማለት ፈልጋለሁኝ። እኔ በበኩሌ ኮሚኒቲ ቦርድ መንበሮቹ ሼኮቹ ድምጻችን ይስማ መስተካከል አለበት። ከሲታክ ተነስቶ መስጊዱን አልፎ ሌላ መስጊድ ሄዶ ይሰግዳሉ የራሳቸው መስጊድ። ከዳውንታውን ተነስቶ ስንት መስጊድ ይያለ ሲታካ ያደርሷል ሰላቱ በመንገድ ላይ አለፈበት። ስለዚህ ይሄ ነገር እኛ ውስጥ እንዳይኖር ሼኮቹና ቦርድ መንበሮቹ ይሄንን ነገር መቀየር አለባቸው እና የኔ የሁሉም ሰው ጥያቄ ነው። ሁለተኛ የኔ ጥያቄ እኛ ኢትዮጵያዎች ብቻ بنስማማ መድረሳ መክፈት እንችላለን። ተስማምተን አንድ ላይ የኢትዮጵያ ሙስሊሞች ገንዘብ ሰብስበን መድረሳ ከፍተን ሊደርሺፕ ለሚያረጉት ያንግ ልጆች እንስጥ ማረግ እንችላለን። ስለዚህ ለህዝቡም ነው ለእናንተም ነው ማሻአላ። የኔ ጥያቄ ጀዛከላህ ኸይር እዛ ጋር ቀደም ጆናቱ ኢንሻአላህ ዘለል ዘለል ይያልኩ ኢንሻአላህ ሱባ ኮፊ ያረብ ቢስሚላህ ሰላሁ ሰላም ረሱላህ ሰላሁ ሰላም ወአይ ቢያ ዱበቶ ጀራ ሰው ሸካ ዱበቶ ጀራ ኢንሻአላህ ወአይ ነገ ቢያ ዋን ታይፊ ዋን ኡማ ሜካ ጋር ሩከነ ጀቾ ዳዋይ ነገ ነብያ ትረቲ isin akka hoggantoota islaamaatti waan sanirratti odeeffannoo maal qabdanii maal gargaartanii leedha mootummaa wajjinis walquba qabdanii akka wanni sun bakka biraatti sin uumamne akka hoggantoota islaamaatii fi akka nama hawaasni caqasuutti wanni isin gootan jira waan uumame irratti akka wanni akkasii sin uumamne immoo wanni isin godhuu jirtan wanna kasi jira jechu barbaadeti wa e na gen nabiyat ratti akum ustad abu bakar du batetti wanti nuti dala inu wa islama qofa sontani wa e lami biye sani ka salama ntaini swan dabalatu na gen biye sani hammatun dura nuwam midufi kanafu akka hoggantoo islamaati akka namni silalutti wan umame sani fi hagam gargartani mal raquba qabdani ammas wanna kasi akka umamne مال قد وجرتني وانا كسي وچو جزاك الله خير ان شاء الله ما جرش علي او طياقوچن سبسبن بتلي باورومنيا يهونون وندمي زيو الحمد لله استاذ كامل شمسو سلاله يترجم لنا ان شاء الله استاذ ناصر ان شاء الله. بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم. يعني طياقي ياو
በምርጫ ላይ ትኩረት ማድረግ ፈልጌ ነው። ለምን ራሳችሁ ለምን እንደተመረጡ እንደሆነ ደግሞ እሱም አልገባንም። አንዱ እሱ ነው። በአሁን ባለው ምርጫ ላይ ለምን እናንተ ገለል እንዳላችሁ ህዝቡ እናንተን ይገባናል። እናንተ ጥያቄ ሲጠይቁ ነበር፣ ግን ለራሳችሁ አይደለም ሲጠይቁ ነበርት ለጀማዓ ነው። ብትሆኑ የተሻለ ምርጫ ነው ብዬ ነው ማስበው። ሁለተኛው ጥያቄ ደግሞ አሁን የተመረጡት because they are activists, because they are well known maybe on Facebook, on social media, በዛ ምክንያት ነው የተመረጡት ወይንም academically and islamically in leadership in everything they are stable, they are able to lead ኢትዮጵያን በሙሉ ወክለው አገሩን በእስልምና በኩል በሁሉም በኩል in administration በሁሉም በቂ ዕውቀት ኖራቸው ነው ወይስ because በፒክቸር ምናየው በቪዲዮ ምናያቸው ነገሮች ብዙ ጊዜ ስናይ ያው ማሻአላ ትላልቆች ዑለማዎች ናቸው ግን young leaders who are in administration in leadership እነሱ ብዙ እየተያዩ ስላልሆነ እንዴት ነው እዛ ደረጃ ደግሞ አንድ ሰው ሚደርስ የሚችለው በየከተማው በየስቴቱ ተመርጦ ከተመረጡት ደግሞ ለሰይ አምስት ሰው ተመርጦ ከአምስቱ የበለጠ በእውቀትና በصبرና በመናም ታይቶ ነው ወይስ እንዴት ነው የሚል ነገር ነው ወይስ because ስለሚታወቁ on social media ወይንም ትልቅ ኢማም ስለሆኑ ነው ወይስ because ብዙ ሰዎች የማይታወቁ ብዙ ስላ መስራት የሚችሉ ስላሉ ይሄ ነገር እንዴት ነው የሚል ጥያቄ ነው ኢንሻአላህ ዘከላህ ሴቶች ጋር ምንም እድል አሰጣውም ስለ ሴቶች ጋር ጥያቄ ካለ ሴቶች ጋር ጥያቄ ካለ እንቀይጥ ኢንሻአላህ ፈለቅናኩ ሚን ዘከሪን ወኡንሳ ስለሚል نعم አለ ሴቶች ጋር ኦኬ ሌላው ምናልባት መጠየቅ በእንትን ኦኬ እዛ ያው ዛጋ ጃውታል ስታት አብዱልአዚዝ نعم كاتي اه مايكون بيال اه استاذ በጣም ደስ ብሎናል። አላህ ጀዛችሁን ይክፈላችሁ። ከኢትዮጵያ ድረስ ከሌላ ሀገር አቋርጣችሁ እዚህ ድረስ እኛን ታስደስቱ ስለመጣችሁ በጣም አላህ ይስጣችሁ ጀዛከላ ለማለት ነው። ጥያቄ የለኝም። ሰላም አለይኩም። ኢንሻአላህ እንደዚህ እንደሰራሽልን ሴቶችን በሙሉ እንሰራላችኋለን። ናም ከኋላ ኢንሻአላህ እስኪ አንድ እዛ ጋር ስጠው ዛ አይደለም
አብዱልአዚዝ እንካ ስጣው እስከ የቆሙ አፉ በሉኝ ራንደም ነው ዝም ብዬ የምጠይቀው ኢንሻአላህ ትንሽ ከመሃል ከዚህ ይያል ኢንሻአላህ ቢስሚላህ الرحمن الرحيم እድሉ ስለሰጠኝ ጀዛኩም الله خير እኔ መጠየቅ የፈለኩት ስሜ ሙባረክ አማን ይባላል ያው ከዚሁ መጠየቅ የፈለኩት ኡስታዝ ካሚል ሸምሱ ካወራው ነገር ተነስቼ ነው መጠየቅ የፈለኩት ለምሳሌ ይሄ አግራችን ላይ የተፈጠረው መልካም አጋጣሚ ከሰጡን ነገሮች አንፃር ወይም ደግሞ ካመጡልን እድሎች አንፃር የተጠቀሱ ነገሮች አሉ። ግን እኔ እስካየሁት ወይም ደግሞ በጣም እስከገባኝ ድረስ በፋይናንሱ ዘርፍ የተደረገው ወይም ደግሞ የመጣልንን ጥሩ ድም የመቀጠል የመጠቀም እንትናችን እስቅድድም ውስጥ እስከመግባት ድረስ ደርሷል። ግን አሁን እዚህ ጋር አሁን ለምሳሌ በድር ኮንቬንሽን ላይ ከተጠቀሰው ርዕስ አንፃር ትውልድን በጋራ እንታረግ የሚለው ነገር አብዛኛው ነገር ሶሻል ኖርሙን መገንባት የምንችልባቸው ነገሮች የታገዱብን በህግጋቶች ነው። ምሳሌ ልጥቀስ። እኔ ለምሳሌ በልጅነቴ ለጅነት ሙስሊም አፍሪቂያ የሚባል አዳማ ላይ ነጃሺ ትምህርት ቤት በኤንጂኦ ስር የሚተዳደር ትምህርት ቤት ውስጥ ነው ስማር ያደኩት። በእንደዚህ አይነት ህግጋቶች ግን ዛሬ ላይ የዛሬ 10 15 አመት ያ ትምህርት ቤት ያ መርከዝ ምን አይነት ሁኔታ ላይ ነበር አሁን ምን አይነት ሁኔታ ላይ ነበር የሚለውን በግልጽ ማየት ይቻላል። ስለዚህ ኡስታዝ ኸሚል ሸምሱ ካወራቸው ነገሮች አንፃር ነው ሶሻል ኖርማችንን ብዙ ነገሮችን የምንገነባትበትን ነገር የተነጠቅነው በያስባለሁ። ስለዚህ ከዛ አንፃርስ ልክ ፋይናንሱ ላይ የብር ነገር ሲሆን ወይም ደግሞ ያ እድል ሲከፈትልን የተሯሯጥ ነውን ይላል በምን መልኩ ለመንሯሯጥ የታቀደ ነገር አለ መድረሳዎች መርከዞች ምክንያቱም ነገ ላይ ቀደም መድረክ ላይ ሲነገር እንደነበረው የዛሬ 20 30 አመት ማናችንም ላንኖር እንችላለን ልጆቻችን ግን በምን መልኩ ነው ወይም ደግሞ እዛ ኢትዮጵያ ላይ ያለው እስልምና በምን መልኩ ነው ሊንጸባረቅ የሚገባው የሚለውን ነገር ልጆቻችን ነው ሊያሳዩ የሚችሉት። ስለዚህ በዚህ ጉዳይ ላይስ ምን አይነት የታቀደ ስራ አለ ይሄን ለማለት ነው። ሰላም አለይኩም ወራህመቱላህ ጀዛከላህ ኸይር። ወደሚቀጥለው ጥያቄ ከመሄድ በፊት ኢንሻአላህ ኡስታዝ አህመዲን ጀበል እኛ ጋር መጥቷል አሁን ይሄም አንዱ ሌላው ትልቅ እድል ነው። ቀደም ባልኩት ሁኔታ እዛው ተሳታፊ የሆኑ ወንድሞቻችንና ጉዳዩ ላይ ዋና ጉዳዩ ላይ በጣም ተሳታፊ የነበሩ ሰዎች አጠገባችን መኖራቸው ቀደም የተጠቀሱትን ነጥቦች በተወሰነ ደረጃ ብሪፍ አድርጌዋለሁ። ስለዚህ በሱ በኩል ደግሞ ኢትዮጵያ ላይ በአሁኑ ሰዓት በለውጥ ደረጃ ተጨባጭ የሆኑ በተለይ ሙስሊሙንም እንደ ሙስሊም እንደዚሁም እንደ ኢትዮጵያዊነትም ደግሞ ያማከሉ የሆኑ ጥቅማ ጥቅሞች ምንድናቸው በሚለው ላይ 5 ደቂቃ ብቻ ሰጥቻለሁ። ሁሉም 5 ደቂቃ ነው የተሰጠው ከ5 ደቂቃ ማለፍ አይቻልም። የተጠቀሱትንም ነገሮች ኢንሻአላህ ሰዓት ደግማቸው ያንተን ብቻ ተነግረናለሽ። السلام عليكم ورحمه الله وبركاته እንግዲህ ሀገራችን ውስጥ ሀቂቃውን ካየን ብዙ ነገሮች በአንድ አመት ውስጥ ተካሂደዋል። አንዳንድ ጥላሸት የሚቀቡ ክስተቶች የሰው መፈናቀል የተለያዩ ነገሮች መተው ዋናና በአመታት ያልተገኙ ስኬቶችን ሸፋፍነዋል። እነዚህ ለውጥ የመጡትን ነገሮች በተለያየ አቅጣጫ ማየት ጠቃሚ ነው። ሀገራችን ውስጥ እንደ መንግስት ሃይማኖትን በመጥፎ የሚያይ በአሉታዊ መልኩ የሚመለከት አስተሳሰብና ስርዓት የነበረበት ሁኔታ አንዳንዶቹ ራሳቸው ሃይማኖተኛ የሆኑ ወይ ለሃይማኖት አወንታዊ አመለካከት ያላቸው ሃይማኖትን የሀገር ግንባታው አካል አድርገው በአወንታዊ የሚያዩ ሰዎች መምጣት የመጀመሪያው መልካም ነገር ነው።
ሁለተኛ በዋናነት ከተደረጉትና ከተጠቀምንበት ትልቅ እድል ነው በየመለው ከተለወጡ ህጎች መሃል አንዱ የሲቪክ ማህበራት አዋጅን የሲቪክ ማህበራትን አዋጅ ካየን እኔ ብዙ ሊወራለትና ብዙ ሊሰራበት የሚገባው ህግ ሆኖ ምንም እንዳልሆነ ነገር ተደበስብሶ ነው ኢቭን በነጋሪት ጋዜጣ ሲወጣ ነጋሪት ጋዜጣውን ወጣ የሚል ሰማውና ህጅ ስገዛ ሰው ተሰልፎ የሚገዛው አይነት አድርጌ ነበር የተበከኩት ምክንያቱም ፓርላማ አፕሩቭ ዳረገው ምን ይመስላል የሚለውን ፋይናል ቨርዥኑን ለማየት ይሄ አዋጅ ከዚህ በፊት የነበሩ በመደራጀት ላይ ያሉ ማነቆችን ሙሉ ለሙሉ ያነሳ ከሁለት ሰው ጀምሮ ለፈለጉት ዓላማ የመደራጀት መደራጀት ብቻ ሳይሆን ለተደራጁበት ዓላማ ንግድን የማካሄድ በፊት ገንዘብ አግኝተ የት አገባ የት አወጣ የሚለውን መንግስት የሚቆጣጠርና ገንዘብን ፈልጎ ለሆነ ነገር ኢንቨስት ማድረግ ንግድ ፍቃድ በማውጣት ለኸይር ስራ ለሃይማኖት ድርጅት ለማንኛውም ጉዳይ ላይ ነግዶ ራሱን እንዲችል የተፈቀደበት ገንዘብ ከውጭ ከውስጥ የሚለውን የበፊቱን ማነቆ ያስወገደበት አወቃቀር ላይ ይሄን የበጎ አድራጎት ማህበራትን የሚመራው ቦርድ ውስጥ ኤክስተርናል በፊት የመንግስት ሰዎች ናቸው የሚቆጣጠሩት ኤክስተርናል ከህግ ባለሙያዎች ከኤንጂኦዎች ከምናምን የመንግስት ሰው ሁለት ሰው ነው የሚለው to this extent በጣም ክፍት የሆነ አዋጅን በዚህ ሰዓት ተጠቅሞ መተከል ያለበት መደራጀት ያለበት በምንም ስም ይሁን ይሄን ኦፖርቹኒቲ በጣም መጠቀም ያስፈልጋል ብዙ ሰው አይኑን መجلس ላይ ተክሎ ሌላውን ዘንግቷል መجلس ላይ ምን አጨቃጨቀን ኢቭን ጭቅጭቅ ቢኖር ድሮኮ መجلس ላይ ሰው ሙጭጭ ያለው ብሩ ሁሉ ስለተዘጋጋ ነው አሁን እንደፈለጉ ባመኑበት በሁሉም አቅጣጫ በፊት 2001 የተሻሻለው አዋጅ በፖለቲካ መግባት አይቻልም በልማት ከልማት ውጭ መልካም አስተዳደር ፖለቲክስ ነጻነት ህግ እነዚህ ውስጥ መግባት አይቻልም የሚል ክሊር የሆነ ማነቆ የነበረበት ነገር ተከፍቶ ኢትዮጵያውያን ዳያስፖራ ኢትዮጵያ ውስጥ ያሉ ከሁለት ሰው ጀምሮ መደራጀትን በፊት በተለይ ሙስሊም ማህበረሰብ ላይ ለመደራጀት ሲባል አደራጆ ክፍል ማረጋጋጫ አምጡ ስለማንነታችሁ ይላል ማረጋጋጫ የሚሰጠው መجلس መجلس ደግሞ ምንድነው አቋም ከኛ ጋር ነህ አይደለህም አብሮ ያለውን ሰው ቦታ አይሰጥም ስለዚህ በህግ ደረጃ መደራጀት አይቻልም በሚባለው ሁኔታ ውስጥ ይሄ ትልቅ ለብዙ ነገር እድል የከፈተ ነው እሺ جزاك الله خير كما استوسو በጣም ከሚገርመኝ አሁን ካለው ወንድሜ አህመድ ዲን ጀበል መቋቋም አይደለም ፍቃድ ተሰጥቷቸው ጨርሶ በኋላ ላይ መجلسው ሲያስበው ይሄ ድርጅት ጥሩ አይደለም ካለ ሄዶ እንደገና በ24 ሰዓት ውስጥ ፍቃድ የሚያስነጥቀበት ሁኔታ ነበር በዚህ አይነት መልኩ የተነጠቁ ሁለት ሶስት ድርጅቶች አቃለው አሰባችሁት እንግዲህ ምን ያህል ከባድ እንደነበር ማለት طيب ለጅ ለሚያነሱት ኦኬ ሴቶቹም ጋር አለ ማሻአላ ቀድም ግን ልቀጣቸው አስቤ ነበር እሺ አንቺ አንድ ሁለት ሱጋ ከዛ ሴቶች አሁንም ሶስት እዛ ጋር እዛ መሃል ላይ አዎ ጅን በጣም እንደምትወለውሉ አዎ አራት በቃ ኢንሻአላ እናንተ ተታነሱና ከዛ ደግሞ እንቀጥላለን ኢንሻአላ ከእቴ ጀምር ይታ ሰጣት አብዱልዓዚዝ ለማን ነበር አዎ እዚች ጋር መነጽር እሺ አለ መነጽር አሳናሽ አዎ አንቺ ነሽ እንጂ السلام عليكم ورحمة الله وبركاته اوكي يعني طياقي بايثيوبيام درجه ببدرم درجه بايماسم درجه سيتوچو يتالو انديت نو سيتوچون انفولف متارغوت لمن السيتوچو ميلو
Behind every man there is a great woman behind that man. So where are the women? Mashallah. የታሰሩ ሴቶች ስለሌሉ መሰለኝ አሉ። አይ ታስሯል። እሺ ታስሯል። በነገራችን ላይ አብሽሪ ሌላው አንድ በወረቀት የመጣ ጥያቄ አለ። የኢትዮጵያ ንግድ ባንክ ከዘምዘም ባንክ ጋር ይሰራል ወይስ ገበያ የተሻማን ነው? አልገባኝም የሚል ጥያቄ አለ። ኢንሻአላህ ያዙት እናንተ። ቀጣይ ቀድም የተቆምኩት እዚህ ጋር እዛ ጋር ያው ልስ السلام عليكم ورحمه الله وبركاته ሁለተኛ ሴት አለች ለከሽ እኔ ጥያቄ በዚህ ለውጥ ምክንያት የኢትዮጵያ ንግድ ባንክም ከዲያስፖራው ዓለም ጋራ ሊሰራ ያቀደውን አቋም ነግሮናል የኢትዮጵያ መجلس በዚህ ለውጥ እዚህ ውጪ ካሉት ጋር ምን ሊሰራ አስቧል ለምሳሌ የዘካተ الفطرን እንደ ኡድህያ አይነት ነገሮችን ከዚህ አገር ካሉት ህብረተሰብ ጋር ቢሰራ ለሀገራችንም ተጠቃሚ እዚህ ሀገር ያለውም ሰው ደግሞ ዘካውንና ኡድህያውን ወደ ሀገር ላይ ያደርጋል የሚል ተስፋ ስላለ ይሄንን ምን አስቧል ጥያቄ ይሄ ነው አመሰግናለሁ ሰላም አለይኩም ዚጋ አብዱላህ ዚጋ ጁን ካም ሰላም አለይኩም ስለብረካቱ ካሚል ጌቶ ባላለሁ ከራዲዮ ነጃሺ ዲላም ጠይቀው ነገር ምንድነው ኢትዮጵያዊ ሙስሊም የአክሱም ሙስሊሞችና የላሊበላ ሙስሊሞች ለወደፊቱ የመብት ጥያቄያችንን ስናከብር ወይም ስንጠይቅ ለነሱ ምን የተቀመጠ አቅጣጫ አለ የወደፊቱን በሚመለከት አሁን ባለው ሁኔታ ተጨባጭ ሁኔታ ሳይሆን ወደፊት መብታቸው በሚከበርበት ጊዜ አሁን ምን እንደፋችሁት አቅጣጫ አለ ኢንሻአላህ ይሄ ነው ሰላም አለይኩም ጀዛከላህ ኸይር እኔ እንደንተ ሸፈረናል እኔ የጠቆምኩት የነበረው እዛ ጋር ያውለ እዛ መሃል ላይ እጁን ሚያው አውንስ ማሻአላህ እንደድል ሆኖ እየጠቆምኩ ያለሁት ከተለያየ ኮሚኒቲ ነው ማሻአላህ ይሄ ትልቅ ነገር ነው ናም ሰላም አለይኩም ሃይደር አበሻ ባላለሁ ከካልግሪ ነው የመጣሁት ካልግሪ ካናዳ ማሻአላህ እኔ መጠየቅ የምፈልገው ከዚህ በፊት አህመዲን ጀበል በመጻፉ ላይ የተቀሰው ነገር አለ ብዙ ጊዜ እኛ ሙስሊሞች ለትግሉ ግንባር ቀደም እንሆንና ድል ሲመጣ አሳልፈን እንሰጣለን እና በኢሃዴግ ጊዜ ኢሃዴግ ሲመጣ ለሙስሊሞች እድል የሰጠ ይመስል ነበር በኋላ ላይ ነጠቀን ያው እኛ ስላልተባበረን ማለት ነው እና ይሄኛው ጥያቄ የኔ ጥያቄ ለዋናው እንትኑ የካሚል ሸምሱ ከዚህ በፊት የሆነ ቦታ ላይ ሲናገር ሰምቻለሁ የፖሊስ ሰራዊት ወይንም ደግሞ በሚሊተሪ ውስጥ ሙስሊሞች ቁጥራችን ብዙ ባለመሆኑ በድምጻችን ይሰማ ጊዜ እንኳን በአንዋር መስጊድ በራሳችን መስጊድ እንደዛ سنቀጠቀጥ የሙስሊም ፖሊሶች የሙስሊም ወታደሮች የሙስሊም ፌደራሎች ቢኖሩ ጨክነው እንደዛ ያደርጉብንም ነበር ብሎናል እና አሁን አድቨርታይዝ ያደረግን ነው ወደ ፖሊስ እንዲገቡ ማድረግ ያለብን ወይስ በምን አይነት መንገድ ነው ወደ ፖሊስ ተገብቶ ያ ነገር ጥቃት እንዳይደርስብን ምን እናደርገው እና ይሄን ነው ጥያቄ ጀዛከላህ ቀድም የቆጠርኩት ብቻ መልስ ይሰጥበት ኢንሻአላህ እሺ መልስ ይሰጥበት ሰዓት እንዳልቀብል የመልስ አሰጣጡን በተመለከተ እንዴት እንደምናደርግ አላውቅም ግን አንድ ሌላ ጥያቄ ኢንሻአላህ ልጨምርና እዚሁ በወረቀት የመጣ ነው አሁን ባለንበት ተጨባጭነት በአንድነት ጉዳይ ላይ በሙስሊሙ ጉዳይ ላይ ምን እየተሰራ ነው የሚል ነው ሁለተኛው በትምርት ዙሪያ በጣም በተለይ በሽርክ በመሳሰሉት
በሀገር በተለይ በገጠሩ በምኑ ዓለም ላይ በጣም ከተውሂድ ጉዳይ ጋር በተያያዘ የትምህርት ጉድለት ይታያል ህዝቡ ላይና ከትምህርት ጋር በተያያዘ ምን እየተሰራ ነው የሚልም ጥያቄ አለ። እዚህ ጋር ደግሞ የመጣ ወጣቶች ላይ ምን እየተሰራ ነው በእውቀት ደረጃ ዓለማዊና እንደዚሁም እስላማዊ እውቀት ላይ። ሌላው ሶሻል ሚዲያ ላይ በሐሰት ሰውን መወንጀልና ሐሰት ወሬዎችን ማሰራጨት እንዴት ይታያል? ፈትዋ ነው ደግሞ ሀገራዊ ተሳትፎ ጉዳይ ላይ የሙስሊሙ እንደዚሁ ተሳትፎ ምን ላይ ነው የሚል ነው። ለማንኛውም የመጀመሪያዎቹ ከተቋም ጋራ አያይዘው የጠየቁ ወንድሞችን የመጀመሪያው ይዛ ኦኬ እንደሱ ከሆነ ወንድሜ በድሩ ያስከውን ትንሽ መልስ መጀመሪያ ላይ እንዳልነው ማለት ነው። ኡስታዝ በድሩ ኢንሻአላህ ያዘውን እንደዛው አሁንም በደቂቃዎች ብንገድባቸው ጥሩ ይመስለኛል። 5 ደቂቃ ኢንሻአላህ። طيب بسم الله الرحمن الرحيم ብዙ በጣም ብዙ ጥያቄዎች ነው የተነሱት። እኔ ትንሽ መንካት የፈለኩት አንደኛ መጀመሪያ እዚህ ወንድሜ ብዙ መስራት እንችል ነበር ያለው እሱን ቁጭት ለመፍጠር ያክል አንድ ዳታ ብቻ ሼር ላድርጋችሁ። ሜትሮፖሊታን ኤሪያ ላይ ስንት ኢትዮጵያውያን ሙስሊሞች ነው ያሉት? ከ250 ሺህ እስከ 300 ሺህ ሚል ሰምቻለሁ። ከዚህ ውስጥ ስንት ፐርሰንት ሙስሊም ይሆናል? 10% እንውሰድ። 25000 እስከ 30000 ሙስሊም ይኖራል። ይሄንን ሙስሊም በትክክል መምራትና ማቀናጀት ቢቻል ከ25000 ሙስሊም ውስጥ 10000 ሙስሊሙን ብቻ አቅፎ በትክክል መምራት ቢቻልና በየወሩ ለኢትዮጵያውያን ሙስሊሞች የልማትና የሃይማኖት ስራ $10 ብቻ ዶኔት ቢያደርግ $100,000 በየወሩ አንዳንድ መድረሳ ምናልባትም 3 4 ጉድጓዷ በጣም በርካታ የቲሞችን ማገዝ የወደፊት መሪ ሊሆኑ የሚችሉ ወጣቶችን ማፍራት የሚያስችል ትልቅ አቅም እናንተ ጋር ምን ያክሉን እየተጠቀምንበት ነው? የት ነው ያለ ነው? ይሄንን እንደምሳሌ ነው ያነሳሁት። በሌሎችም ሲያትል፣ ሎስ አንጀለስ፣ ካሊፎርኒያ ሁሉም ስቴት ላይ ያሉ ሙስሊሞች በደንብ መደራጀትና መቀናጀት ቢቻል ከራሳችሁ ከኮሚኒቲያችሁ አልፋችሁ ወንድሜ ካሚል ሸምሱ አንድ ኮሚኒቲ በመስጂድ ያለው መድረሳ ያለው ጤና ጣቢያ ያለው ሙሉ ሰርቪስ ሊሰጥ የሚችል ኮሚኒቲ በየስቴቱ ማቋቋም ይቻላል። ዛሬ ትውልድን እንታደግ ስንል ልጆቻችን የት እየተማሩብን ነው እየተጨነቅን ያለ ነው? ስንቶቻችሁ ናችሁ አዲስ አበባ ወስደን ነው እናስተምረው ክፍላ ሀገር ወስደን ኢትዮጵያ ማስተማር ይሻለናል ብላችሁ ከዚህ ከስቴት የለቀቃችሁ የመጣችሁ አይደለም እንዴ ወደ ኢትዮጵያ? እዚህ ያለውን ነገር እየፈራችሁት የራሳችሁ ኢንቫይሮንመንት መፍጠር የምትችሉበት አቅም ግን እናንተ ጋር የራሳችሁ ትምህርት ቤት ፈጥራችሁ በኢትዮጵያዊ ባህል በእስልምና አስተሳሰብ የተቀረጸ የኛው ትውልድ መፍጠር አንችልም ይሆን? ይህንን ጥያቄው ለእናንተ ተወዋለሁ። ሁለተኛ እህቴ ዛጋ where are women? የት ነው ያለነው? ሴቶቹ የት አሉ? ያ اخዋ የሰለጠነ የሚባል ማህበረሰብ ውስጥ ነው እኮ ያለነው። ሪሶርስን በአግባቡ መጠቀም ብልህነት ነው። ሴቶች ትልቅ ሀብት ናቸው። ወደ ሊደርሺፕ ለምን እንደማይመጡት የተማሩ ሴቶች የለሉ ነው ነው? ኦርጋናይዝ ማድረግ የሚችል ብቃት ያላቸው ሴቶች የለሉ ነው ነው? ለምንድነው
ያለንን አቅም በትክክል መጠቀም የማናስበው። በሳይንቲስት ሌቭል ያሉ ወጣት ምሁራን የለም ኮሚኒቲ ውስጥ የሉም? የሊደርሺፕ ብቃት ያላቸው ወጣቶች የሉም? አ እስኪ እንጠይቅ እስኪ ራሳችንን። ሐቂቃ እውነት ለውጥ ለኮሚኒቲው የምናስብ ከሆነ እነዚህን ነገሮች መለስ ብሎ ማየት ያስፈልጋል። ምንድነው የታል ሪሶርስ? እውነተኛ ሊደርሺፕ ማለት እኮ ያለን ሪሶርስ መርምሮ በሚገባው ቦታ ላይ ማዋል መቻል። ሁሉን ነገር እኔ አልችልም፣ እኔ ሁሉን ነገር መሆን አልችልም፣ ግን ወንድሜ ነብዩ መሆን የሚችለው ነገር ካለ አቀናጅተን ትልቅ ኃይል መፍጠር መቻል። ይህንን ነገር ለኮሚኒቲ ሊደርስም ለአጠቃላይ ለኮሚኒቲውም ኢንሻአላህ ማስተላለፍ የምፈልገው መልእክት ነው። በተለይ እህት ያነሳችሁ የሴቶችን ሚና ከፍናድርግ፣ የወጣቶችን የምሁራኖችን ሚና ከፍናድርግ። ሐቂቃ አቅማችንን በትክክል ከተጠቀምን በጣም በርካታ ነገር ማበረከት እንችላለን። ላለው ለኔ ይብቃኝ። ጀዛኩም الله خيرا። خير እዛጋ አንድ ወንድሜ በኦሮምኛ ያነሳ ወይም የጠየቀው ጥያቄ አለ፣ እሱን ተረጉምና ምናልባት በዛው መልሼው አልፋለሁ። በቅርቡ በሀገራችን የተከሰተው ጉዳይ ተጨባጭ ሁኔታው እንዴት ነው የተገነዘባችሁት? እናንተ እንደ ሙስሊም አመራር ምን አስተዋጽኦ አድርጋችኋል? ምን ያደረጋችሁት ነገር አለ የሚል ነገር ነው እንዳጠቃላይ ያነሳው። በሀገራችን በቅርቡ የተከሰተው ክስተት በኦሮምኛ ነው መልሰው እንደገሳ እሺ ጋፊነት እንኒ ጋፈተኩኒ ጋፊ ስርሄዳ ወን ኡመሚ ማል ፈካታ ዱጋኒ ሳቱ ማል ዋንጀዱ ወበቹን ዋንተኩ እስልምና ከሰቲ ፕሪንሲፕል ጁርከይ ሳቶኮ እንጃአኩም ፋሲቁን ቢነበኢን ፈተበየኑ ወን ተኮ ዮኡመሚ ገራዋን ሰኒት ደፈኒ ኦሪዮ ሶንተኢንቲ ሱተ ገዳበተኒ ማልቱ ተሄ ማሊፍ ተሄ ዮም ተሄ አከምቲ ተሄ ዋንጀዱ ወበቹን በርባች ሳዋን ተይፍ ወንሱን ከኡመሜ ድመሲያሳቲ ሀተኡመሌ ድመሲያሳቲ ጀኔ ዋነከኑማን ወሶጥ የፈኑትን ከነንት ብረደበሬሚቲ ወን ኡመሜ ኡመሜ ጀር ቃምኒዋን ከነኡሜ ቃመ ሞቱማን ጅጅረማ ዱፈኩን መነይዳቲ ባስ አሳምኑ ጽጌኒፊ ኢሳዎጅኒ ነምትሮ ነሚለማ ኡምሪ ጉቱ ትትሙርታይ ኢኑማዋ ቃቢግን ዱአይ ትጋፈቴ ዱመራ መንሙርቲ ኦላናዳ ሰንዲዴ ኤገስ ያመስ ኦልየተኒ ሀንገዱ ማት ዴመኒ አኺረገሩ ከነትሙርታይ ኡምሪ ጉቱ አከደመኒ ኢሳኑ ጋፈ ጋፈ ተመን መነይዳቲ የሮገ ባባ ከነከሰት ሂምባና ዋንጀዱ ሀመሬቶ ኩምቀብኑ ገመቹ የነለብሱ እንደንደኙ ዋን ገመቹ ኦሊቶ ኩኑ ደጋሜደኒ አለሳን ቲብሰንቱ ቱሬ መነይዳቲን ባያኒ ጅጅረመ ከነ ወረድሩአኑ ጅጅረማ አፍጭ ሄደሜ ድግራን አደዳ እረገ የጀቹራ ሞቱማን ሲመቴ ኢንጌጅ ጎዴ አንጎን ትከነሜ ዱመረገሩ አንጎሰን ካረንታንን አቢዩዝ ጎደኒ ናኖ ሰነት ረኮን አከኡመ ሙፊ ሞቱማ ተወተኒ ፎንቆል ቸገጌሰኒ ቢየቲን ገረንታን ትከን ሰላሬም ቱረቢን ገሩ ሀሚለ ኢሳኒ ጨብሴ በከሰን እንገኘቹ ቃምኒኩን ከነጎቹ ኢሳቲ ቢይጉቱን ገዴጅራ ኑሂ ሰከ ኡመተ ሙስሊማት አከ ሊደሪ ሙስሊማት የሮሰነት ሪአክት ጎኔጀር ሞሩ ሚኔጀር የካ ፈፋ
وان بداتو قدامي وان جلو رياكت غوني جرا امس وان غياتو قدامو سنتينيتي امته كين نكيسات تي اويرنس ينك اوممي وني يكناكو نك اينو ممني ارغودان امنكون غوتشكنا اكيسان غودن كنيسان غودي جبا اسلامو ما في مسلم الراقب انتون امو انديكيترو تا وانتو تعددا با يترن كنافو اجنو چمادان درد ابن نجر امس وانا كنا كنا درد ابن منالبات باچرو هيننو لمملس ياكل كستتو تكستوال ፖለቲካዊ ክስተት ቢሆንም ሀገርን ወደ አላስፈላጊ ትርምስ ወደ ከፋ እልቂት ሊወስድ የነበረ ነገርን አላህ Subhanahu Ta'ala በራሱ መላ በራሱ ኃይል ቀልብሶታል። እንድርጌት የፈጸሙ ሰዎች ከዛ በፊት መፈንቅለ መንግስት ሞክራቸዋል ተብሎ 2001 ጀምሮ የታሰሩ አንዳርጋቹ ጽገን ጨምሮ ሁለት ሰዎች አቃቢ ህግ እስከላይ ድረስ ሄዶ በሞት ይቀጡልን የሚል ጥያቄ አሳምኑ ጽጌ እና በሞት ይቀጡልን የሚል ጥያቄ ጠይቆባቸው ዋላ ፍርድ ቤት ያን ሳይቀበል ያው እድሜ ልክ ፍርድ ፈርዶባቸው ከዛ በኋላ ከእስር ቤት ተፈቱ። ስፈቱ የተናገረው ነገር አለ። ምን ተሰማችሁ ሲባል ይሄንን ደስታ ብዬ ካልኩ አሳንሰዋለሁኝ ከዛም በላይ ነው አሚ ተዘበራረቀ ነገር በቃ እስሩን ጨርሰን እንጨርሷለን የሚል እንጂ ወጣለን የሚል ተስፋ አልነበረንም። መንግስት ለውጡ ላይ ፍላጎት የነበራቸው ቢሳተፉ ለውጡን ያፋጥኑታል ያሸጋግሩታል ብሎ በማሰብ የክልሉ መንግስት ወስዶ ቁልፍ ቦታዎች ላይ አስቀመጣቸው ነው ሰዎች። አብሮ የነበረ አካልን በመካድ ከስር ያስፈታቸውን መንግስትን በመካድ ክህደት በመፈጸም ለግል ስሜት ለግል ወንበር ፍላጎት ያንን ለማድረግ ሞክሯል። አሳዛኝ አሳፋሪም ድርጊት ነው የተደረገው ማለት ነው። ከዚህ በኢትዮጵያ ውስጥ በተለያየ ጊዜ ተመክሮ ፌል ያደረገ አረቦች ምን የሚሉት አባባል አለ ላ ይጀርቡ المجرብ الا من عقله مخرب አምሩ የተበላሸ ካልሆነ በስተቀር ደጋግሞ ተመክሮ ፌል ያደረገ ነገርን አይሞክርም ተብሏል። ያ ነው የተከሰተው ኢትዮጵያ ውስጥና እኛ እንደ መሪዎች እንደ ኢትዮጵያ ሙስሊሞች ምን አደርጋቸዋል በወቅቱ ባገኘን አጋጣሚ በግል ሚዲያዎች ተቃውመናል አውግዘናል ማህበረሰባችንን አወሬ ማድረግ ጉዳይ ላይም ሰርተናል አሁንም እንሰራለን። እነዚህ ሰዎች ዋንኛው ለዚህ ያነሳሳቸው ከቀደሙ ንግግሮቻቸው ትሬስ ማድረግ እንደምንችል በስም እስላም ወደፊት መጣ የሙስሊሙ መብት ተከበረ የ500 አመት የኢማሙ አህመድ ታሪክን ማንሳታቸውን ስታይ ትልቁ ያስደነገጣቸው ያስከፋቸው ነገር ሙስሊም ለምን ተከበረ ጥያቄዎቹ ለምን ተመለሱ አንገታቸው ለምን ቀና አደረጉ የሚል እንትን ነው ያለው። ያ ስለሆነ እነዚህ ሰዎችን መቃወም ያው ከዲንም መሰረት የግድ ስለሆነ ነው ማለት ነው። ምናልባት ወደ ሌላ ጥያቄ ለምን አንድ ጥያቄ ብቻ ልመልስ ለሌሎችም እድል እንድተው ማለት ነው። የኢትዮጵያ የመጅሊስ ጋር በተያዘ የተነሳው ነገር አለ ቀድምም ጀማል ያለ ያልተነካ ነገር ማለት ነው። ማወቅ ያለባችሁ ነገር ወይም ያለብን እንደው እንትን ማድረግ እንዳይመስል አገላለጹ መጅሊሱን መለወጥ ባንድ ጀምበር የምታሰብ ነገር አይደለም ሂደት ይፈልጋል። ሂደቱ ደግሞ ከአንድ ምዕራፍ ወደ ሌላ ምዕራፍ ለመሸጋገር የሆነ ትራንዚሽናል ፒሪድ ያስፈልገው ነበር። አውቶማቲካሊ ወደ ምርጫ አልገባንም። አሁን የሆነ ያለው የነበረን ስታተስ ኮ ቀይረን ወደ አጭር ወደ ሆነ ተጨባጭ አምጥተነው ዘላቂ ወደ ሆነ ሂደት ውስጥ ማስገባት ነው። ምን ማለት ነው? ትላንት መጅሊሱን መንግስት ነው በተለያየ ማዋቀሩ ላይ የሚፈልጋቸውን ሰዎችን አስቀምጦ የስሙላ ምርጫ ተደረገ ያለ ካድሬዎችን ፖሊሶችን በአመራርም በዲንም ብቃት የሌላቸው ሙስሊሙንና እስልምናን የማይመጥኑ ሰዎችን ያስቀምጥ ነበር። እነዚህ ሰዎች ሌላ አካል እንደፈለገ የሚጫወትባቸው ሰዎች ነበሩ። ለዚህ መጅሊሱን የመጀመሪያ ትልቁ ትግል ይህንን መጅሊስ
ዘመናዊ በሆነ መልኩ መዋቅሩን ማዘጋጀት ነው። ምሁራን አዘጋጅተዋል። በሁለተኛ ደረጃ መጅሊሱን የህግ አቋም የሚወስን አዋጅ እንዲወጣ ማድረግ ነው። ያ አካል በህግ ምሁራን ተሰርቶ መንግስት ጋር ቀርቦ ድራፍተሮች ዲስከስ አድርጎበት ከዛ በኋላ የት ደርሷል? አሁን ወደ ሚኒስትሮች ምክር ቤት ተሸጋግሮ እዛ ነው ያለው። የሚቀጥለው አንድ ምዕራፍ ብቻ ነው። ሚኒስትሮች ምክር ቤት የራሱ ድራፍተሮች አሉ፣ አናላይዝ ያድርጉታል። ከዛ በኋላ ወደ ፓርላማ ይቀርባል። አዋጁን ጸድቆ ይወጣል። በአላህ ፍቃድ አዲሱ የፓርላማ ሴሽን ሲጀምር ይህንን ብስራት እንሰማለን ብለን ነው ተስፋ የምናደርገው። እንሻአላህ በአዋጅ ይወጣል። ይሄ አንዱ ነው። ሁለተኛ ያለን አመራር እነዚህ መንግስት አምጥቶ ያስቀመጣቸውን አመራሮችን ዞር አድርጎ በጊዜያዊ አመራር ማስቀመጥ ነው። በጊዜያዊ አመራር ሲቀመጥ ቅድም ወንድም ያነሳው በምን መስፈርት ነው የተቀመጡት? እንደ ዘላቂው መዋቅር ዓለም እንዴት ይመጣል? መስፈርቱ ምንድን ነው? የመጅሊሱን የሚመራው አመራር ቦርዱ፣ ስራ አስኪያጁ፣ የየሴክተሩ ምን ይመስላል የሚለው መዋቅር ተዘጋጅቶለታል። ለዚህ ለትራንዚሽናል ፔሪድ ግን የሩጫ ጊዜም ስለነበር ሌሎች ካውንተር አታክ ሂደቶችም ስፋጠኑ ስለነበሩ ያንን በተወሰነ ደረጃ ለመግታትና ወደ ትክክለኛ ጉዞ ለመመለስ ሲባል እንደዛኛው ሰፊ ጥናት ባይደረግም በዑለማ ምክር ቤት እና በቦርድ አባላት ተዋቅሮ ሽግግሩ መደረግ አለበት፣ ካሉ ሰዎች እጅ መውጣት አለበት የሚል ውሳኔ ላይ ስለደረሰን በሰውኛ ዓሊሙም ስመረጥ ከሱፊ ከሰለፊ ይወክላሉ የተባሉ ሰዎችን ለመምረጥ ተሞክሯል። በተቻለ መጠን ቦርዱን ይመራሉ የተባሉ ምሁራኖችም በተቻለ መጠን አቅም ያላቸው፣ ልምድ ያላቸው፣ እውቀት ያላቸው እንዲሆኑ ተደርጓል። አሁን ያለን አማራጭ ምንድን ነው? ከነበሩ መጅሊሶች ሙሉ በሙሉ መጅሊሱን ማጽዳት፣ በጊዜያዊነት በዑለማ ምክር ቤትና በምሁራን ቦርዱን መምራትና እነዚህ ሰዎች ደግሞ መጅሊስ ላይ እንዲቀመጡ አይደለም፣ የምርጫ ሂደትን ፋሲሊቴት የሚያደርጉ የሚያመቻቹ፣ የሚያደራጁ፣ የሚያፋጥኑ ነው የሚሆኑት ማለት ነው። ስለዚህ መጅሊሱ አሁን በዚህ ሂደት ውስጥ ነው ያለው። መጅሊሱ ቅድም እዛ ሄተ ያነሳችሁ ነገር አለ፣ የቀጣይ መጅሊስ ምናምን የሚለው አብሮ እዚህ ያው ጥያቄ ጋር ስለሆነ ብዙ ዘርፎች አሉት። ሴቶች ራሱን የቻለ ትልቅ ዘርፍ፣ ዲያስፖራ ራሱን የቻለ ትልቅ ዘርፍ፣ ወጣቶች ራሱን የቻለ ትልቅ ዘርፍ፣ ዝርዝር መዋቅር የተዘጋጀለት ስለሆነ ምርጫው ትራንስፓረንት፣ ግልጽ የሆነ ምርጫ፣ ፍትሐዊ የሆነ ምርጫ፣ የምርጫ ደንብ ህግ እንተከትሎ የሚደረግ ምርጫ ተደርጎ መጅሊሳችን ከዚህ በኋላ በተሻለ መልኩ ተደራሽ ሆኖ በተሻለ መልኩ የሙስሊሙን ጥያቄ በአግባቡ የሚመልስና ሙስሊሙን የሚከድም ወደ መሆን የሚሸጋገርበት ሂደት ውስጥ ነው ያለው። አሁን ሶስት ቦታ ብቻ ላይ ነው ለውጥ የተደረገ፣ ወይም አራት ቦታ። አንድ በፌዴራል ሌቭል ሙሉ በሙሉ ተቀይሯል። ኦሮሚያ ላይ በኦሮሚያ በዋናው በአናቱ ላይ ሙሉ በሙሉ ተቀይሯል። ዞኖች ይቀራሉ። አዲስ አበባ አስሩ ክፍለ ከተሞች ይቀራሉ። በአዲስ አበባ ደረጃ ሙሉ በሙሉ ተቀይሯል። ደቡብም ዞኖች ይቀራሉ። በዋናው እንትን ላይ ተሰርቶ አልቋል። ዲክሌር ማድረግ ብቻ ነው የሚቀረው። በዚህ መልኩ ይህንን ቶሎ መጨረስ ነው የሚቀጥለው ጊዜ የሚሆነው። አመሰግናለሁ። ብስሚላህ። ምናልባት ካሚል ካነሳው ከቆመበት ጥያቄ ልነሳና ወንድም ናስር እዚህ ጋር አንስቶት የነበረው እናንተ ለምን መጅሊስ ውስጥ አልገባችሁም የሚል ጥያቄ ተነስቷል። እኛ እንደ ኢትዮጵያ ሙስሊም የመብት ትግል እንቅስቃሴ ኢትዮጵያ ሙስሊሞች በአጠቃላይ ባነሱት የመብት ትግል ሂደት ውስጥ ከፊት ለፊት በውክልና ተቀምጠን የነበርን ሰዎች የመጅሊስን ውክልና ለመያዝ ወይም የመስጂድ ወንበር ለመያዝ አይደለም ህዝቡ የመረጠንም ወይም እንቅስቃሴ የሚያደረግ ነው። ሁለተኛ እዚህ የነበርን ሰዎች ስለታገልን ስለታሰርን መጅሊስ መቀመጥ አለብን የሚል እሳቤ እንዲኖርም አንፈልግም። መጅሊሱ እንደ መጅሊስ ሲቋቋም መጅሊሱን ሊወክሉ የሚችሉ ማህበረሰቡን የሚመሩ አንድ የመጀመሪያው ትልቁ ስራ ጠንካራ ተቋም መፍጠር ነው። ሙስሊሙን ሊወክል የሚችል ጠንካራ ተቋም መፍጠር ነው። ከዛ ውጭ ለዛ ባለቤት ማመቻቸት ነው። እኛ እንደ ማህበረሰብ ልንሰራቸው የምንችለው በጣም ብዙ ስራዎች አሉ። መጅሊስ ውስጥ መግባት አለብን ብለንም አናምንም።
በወቅቱ ከኛም ውጭ ያሉት አካላት ሳይቀሩ እነ ሙፍቲ ሀጅ ዑመር መጅሊስ ላይ መግባት አለባችሁ የሚል አቋም ነበራቸው ሶስታችንም። እኛ ግን አንገባም ነው ያልናቸው። አንዳንድ ጊዜ ትናንት ጀምሮ የነበረው ስርዓት ጥያቄ ስንጠይቅ ስልጣን ፈላጊዎች ይሉናል። ያው የስልጣን ፍላጎት አልነበረም ትግሉ። የመጅሊስ ስልጣንም ስልጣን ነው ብለን አናምንም። ቅድም ሙስሊሙ አህመዲን እንደገለጸው እንደው ትልቅ ኢሹ አድርጎ መጅሊስን ብቻ እያሰበ ሌላ ነገር እንዳይሰራ ስለተደረገ ከመጅሊሶች ሌላ አጀንዳ የሌለው እስኪመስል ድረስ ሙስሊሙ እንደ ሀገር እንደ ዜጋ ፖለቲካ፣ ኢኮኖሚካል፣ ሶሻል ተሳትፎ ከፍተኛ መሆን ይገባዋል። በሁሉም ላይ ይህን ማህበረሰብ የማስተባበር ኃላፊነት አለብን ብለን እናምናለን። ያንን እንደ ዜጋ እንደ ሙስሊም እንሰራለን። ዛሬ ላይ መምጣት ያለበት መሪ መጥቷል። እነዚህ መሪዎች ደግሞ የመጅሊስ ቋሚ ተሿሚዎች ሆነው መቀመጥ አለባቸው ብለን አናምንም። የእድሜ ልክ መሪዎችም አይደሉም። መጅሊስ ውስጥ ገብተዋል፣ ነገ ሌሎች መምጣት እንዳለባቸውና ከነሱ የተሻለ ሰዎች ሊሰሩ እንደሚገባቸው እንዲያስቡ ያን ነገር መፍጠር ስላለብን ያለ መፍጠር ሞክረናል። ጅምሩ ጥሩ ነው። ቅድም እንዳለው ካሚል ከነዚህ ከአራቱ ቦታዎች በተለየም አፋር፣ ሱማሌ፣ ሀረርና ድሬዳዋ በአዲስ መልኩ ተደራጅተዋል በሚባል ደረጃ አፋር የነበረው ቢሆንም የተሻለ የሆነ ማህበረሰብ የሚደግፋቸው ሰዎች አሉ። ሱማሌ ኦልሞስት ይሄ መንግስት ስርዓቱ ሲለወጥ አብሮ ነባሩ መጅሊስ ሙሉ ለሙሉ ተለውጧል። አዲስ አመራር ነው የመጣው። ድሬዳዋ ራሱን ሪፎርም አድርጓል። ሀረርም ከለውጡ ጋር ተያይዞ ለውጥ መጥቷል። ትልቁ የቤት ስራ ያለው አማራ ክልልና ትግራይ ክልል ላይ ነው ያለው። ቀጣይ ስራ ደግሞ ይሄ ይሆናል። እነዚህን ወደ ታች በማውረድ ወደ ማህበረሰብ እንዲወርዱ በማድረግ እስከ ታች መዋቅር ድረስ ህዝቡ የሚወክላቸው ሁልጊዜ መነሻችን መስጂድ ይሁን ነው የምንለው እኛ። መስጂዶቻችን ህዝብ በሚያምናቸውና በሚታወቁ አሊምና የተሻለ ጠንካራ አእምሮ ያላቸው ሰዎች ማህበረሰቡን እንዲመራ የማድረግ ስራ መሰራት አለበት። ያ እታች ድረስ እንዲወርድ የማድረግ ስራ እንሰራለን፣ እየሰራንም ነው የምንገኘው። ኢንሻአላህ ተስፋ አለው ብለን እናምናለን። ትልቅ ጅምር ስላለ ቀጥሎ የሚሄደው ነገር ያው ምርጫ ነው። ምርጫውን በተሳካ መልኩ እንደዚሁ የተሻለ ነገር ይዞ እንዲመጣ የማድረጉን ስራ አብረን እንገፋለን ማለት ነው። ሌላ ወንድማችን ከኋላ ጋር ያነሳው የፋይናንስ ተቋም ግንባታ ላይ ዛሬ ሙስሊሞች እሽቅድምድም በሚመስል መልኩ የሚስተዋሉ ነገሮች አሉ። እኔ እሽቅድምድም ብዬ አላስበውም። የነበረ ያጣነውን ነገር እንደ ዜጋ እንደ ማህበረሰብ ኢትዮጵያ ሙስሊም አገሩ ላይ ትናንት አህመዲን የተወሰነ አሃዞችን ሲቆጥር ነበር፣ ሰምታችሁታል። በባንክ ደረጃ ተቀማጭ አለው። በዚህ ዓመት ባለፈው ዓመት በተደረገው ጥናት ባንክ ላይ ያለ 738 ቢሊየን ብር አለ። ከዛ ውስጥ ምን ያህሉን ተበዳሪ ነን? ሙስሊም ማህበረሰብ ከአይኤፍቢ ከኢንተረስት ፍሪ ጋር ተያይዞ ምን ያክል ተጠቅሟል? ምን ወስዷል? ምን አግኝቷል? አገሪቱ ላይ በእነዚህ ገንዘቦች ነው እንግዲህ መሰረተ ልማት የሚገነባው፣ ኮንዶሚኒየም ይሰራል። ሙስሊሙ እስካሁን ድረስ ቤት አልባ ነው፣ ምክንያቱም ወለድ ስለሆነ የዛ ተጠቃሚ አይደለም። ስርዓት ወጣቶች የስራ ፈጠራ ውስጥ መካተት አይችሉም። ለምን? ያንን ማቋቋሚያ የሚሰሩት ነገሮች አሁንም በወለድ ነው ብድር የሚሰጡት። ሌሎች መሰልና ተያያዥነት ያላቸው ጉዳዮች ላይ አገሪቱ ወደ ኢንዱስትሪ ሽግግር እያደረገች ነው፣ በዛ ላይ ሚና የለንም። እነዚህና መሰል ነገሮችን ለማስተካከል ግዴታ የፋይናንስ ተቋማት ያላቸውን ዛሬ አሁን ባለው ተጨባጭ ከወለድ ነፃ ባንክ ተብሎ በተከፈተው በዊንዶ ውስጥ የተቀመጠው ገንዘብ 30 ቢሊየን ብር አካባቢ ነው። ለአንድ ባንክ የመመስረቻ ገንዘብ ሆኖ የወጣው አሁን 500 ሚሊዮን ነው መነሻው። ቢያንስ አሁን የተቀመጠው ገንዘብ አብዛኛው ንግድ ባንክ ላይ ነው ያለው። ወደ ማህበረሰቡ የሚፈልጋቸው ኢንተረስት ፍሪ ባንክ ወይም ደግሞ እስላሚክ ባንክ ይቋቋም ቢል በትንሹ 60 ባንክ ማቋቋም የሚችል ገንዘብ አለ ማለት ነው፣ ሌላ ተጨማሪ ሳይመጣ። እንደዚያም ሆኖ የሚፈለገውን አድራሽ እኛ ቁጥራቸው የበዛ ባንኮች እንዲመጡ አንፈልግም። አሁን ባለው መሬት ላይ ባለው ነገር ላይ ጠንካራ የሆኑ 2-3-4 ሆነው ወጥተው ማህበረሰቡን ወደ ተሻለ ልክ ቅድም እንደሰማችሁት ምናልባት ፕሮግራሙ ላይ እንደተነገረው ንግድ ባንክ የራሱን የንግድ ውድድር ነው ዛሬውኑ ጀምረዋል። እነሱ የተመቻቻ አየር የተሟላ እድል አላቸው፣ ጀምረዋል። ሙስሊሙ ማህበረሰብ ደግሞ ትናንት ከዛ በወጣ መልክ ራሱን በሚወክልና ነፃ በሚላቸው ተቋማቶች የራሱን የሆነ ተቋም ሊገነባ ይገባዋል። ዛሬ ጅምር የመጡ አሉ። ትናንት ዘምዘም ባንክ ነበር፣
ዛሬ ሌሎች ባንኮች ሂጅራ ነጃሺ ሌሎችም አብዛኞቹ ባንኮች ወደ አንድነት እየመጡ ያለበት ሂደት አለ በቅርቡ ይፋ ያረጋሉ ብዙዎቹ እየተቀላቀሉ አንድ ነው ጠንካራ ነገር ለመስራት እየተሰራ ያለበት ሂደት ነው ያለው በዚህ ቀጣይ አንድ ወራቶች ውስጥ ብዙ ነገር ተሰማላችሁ እነዛ ናቸው መሰረት ያላቸውን ስራ መስራትና ኢኮኖሚ ኢትዮጵያ ሙስሊሞች ኢኮኖሚው ላይ ጠንካራ ተሳታፊ ባለመሆናችን በብዙ ነገር ቀርተናል በብዙ ነገር ወደ ኋላ ቀርተናል ልንደጉም የምንችላቸው ተቋማቶች የሉንም እነዚህ ባንኮች ከሚያገኙአቸው ነገሮች ለኤንጂኦ ብዙ ነገር ይረዳሉ ለተለያየ ነገር ያወጣሉ ያንን በእኛው ገንዘብ ሌላው እየተጠቀመበት ያለበት ሂደት አለ እንደዚህ ጋር መጠቀም የሚገባን ነገር ያልተጠቀምንባቸው ሂደቶች ስላሉ ያን ከመጠቀም አንፃር ሊታይ ይገባል የውድድር ጉዳይ አይደለም ሚናችንን ወጣ ከማለት ካለፈ በስተቀር ከዛ ያለፈ ነገር አይኖረው ይሄ ሲባል ሌሎች ጉዳዮች ላይ የመያድ ህጎች ወይም ደግሞ በተለይ አዲስ የወጣው የመደራጀቱ ህግ የተስተካከለው ህግ ወሳኝ ነው አንድ ነገር መታሰብ አለበት ኢትዮጵያን ውስጥ ያሉ የሙስሊሙ ማህበረሰብ የሚወክሉ ስራዎች እዚህ ባለን የተወሰነን ሰዎች ወይም ደግሞ በሙስሊሙ ኮሚቴ ይሰራል ብላችሁ ማታስቡ ሁሉም ዛሬ መጠየቅ ያለበት የኛ ሚና ምንድነው ዛሬ እዚህ ያለ ሁለት ሰው አገሩ ላይ ገብቶ የንጆ ማቋቋም እኮ ይችላል መድረሳ መክፈት ይችላል እስላማዊ ተቋም መገንባት ይችላል እንዴት ነው በጋራ በእያንዳንዳችን ልንሰራ የምንችለው የሚለውን ማሰብ ይፈልጋል ማለት ነው የኛ ድርሻ የኛ ኃላፊነት የኛ ግዴታ ምንድነው ሁላችንም ተቀናጅተን በጋራ ብዙ መድረሳዎች ያስፈልጉናል ብዙ ተቋማቶች ያስፈልጉናል ልንሰራቸው የሚገባ ብዙ የቤት ስራዎች አሉ ያልተሰሩ እነዛን በዚህ እድል ተጠቅመን የመደራጀቱን ስራ ሰርተን ተቋማት የመፍጠር ኃላፊነት አለብን ማለት ነው እሱ የሁሉም ስራ ነው የቤት ስራ የሁሉም ስራ ስለሆነ እሱ ላይ ከዛ ባለፈ የፖለቲካው ተሳትፎ ሙስሊም ማህበረሰብ ትናንት ከልካይ ህጎች ፊለፊት የሚከለክሉት ባይኖሩ በብዙ መልኩ እንዳይሳተፉ የሚያደርጉት ብዙ የሚያገሉት ነገሮች ነበሩ ያድል ተነስተዋል ዛሬ ይሄንን ተጠቅሞ እንደ ዜጋ አገሪቱ ላይ ባለው ሁለንተናዊ ለውጥ የመሳተፍ ኃላፊነትም ግዴታም አለበት ትልቁ ችግር የሆነውኛ ንግድ ብቻ ነው የምንፈልገው ሙስሊሙ ተቀጥሮ መስራት አይፈልግም ፖለቲካ ንግድ መሆኑን አያምንም አገሪቱ ላይ ወሳኝ ሆኖ ተገኝቶ በእያንዳንዱ የዜግነት ጉዳይ ላይ ኃላፊነቱን ለመወጣት ዝግጁ አይደለም የተማረው ዲግሪውን ይዞ መርካቶ ነው የሚገባው የተወሰነ ጊዜ ዋጋ ከፍሎ ማህበረሰብን ማገልገል ትውልድን ማገዝ የሚባል ስሜት የለውም ስንቶቻችንን በተማርነው ፊልድ እየሰራን ያለ ነው ስንቱ ነው ተምሮ በተማረበት ኃላፊነት ልወጣ ብሎ የተቀመጠው የለም ያንን ሲባል ደግሞ እነዚህም ሰዎች አገሪቱ ላይ ባለው ተጨባጭ ህይወት አላቸው ኑሮ አላቸው ትምርት የሚማሩ ልጆች አሏቸው እነሱን የማገዝ ኃላፊነትስ ተወተናል ወይ እነሱ ደግሞ አቋም ይዘው ቢያንስ እንደ ማህበረሰብ የማህበረሰቡን ኃላፊነት ለመወጣት ግዴታ ላይ ሲገኙ እነሱንስ ምን ማገዝ ተችሏል እንደዛ አይነት ስራ እንዲሰሩ የማበረታታቱን ኃላፊነት ይሄው ማህበረሰብ ነው ሊወስድ የሚችለውና እነዚህና መሰል ድርጊቶችን ብዙ ነገር ተናገርክ ይያለኝ ነው ጀማል ሳልጀምር ማለት ነው ወደ አህመድን በልሳል እሺ ኡስታዝ አቡበከር ስለ ባንክ አንስቶ ነበር ሷለ አንድ ነጥብ ልጨምርና ወደ ሌሎቹ አልፋለሁ እኔ ባንክ ላይ ውድድርና ፉክክር መሰረታዊ ነገር ነው እስላማዊ ተብሎ ለምሳሌ አንድ ባንክ ይኖረን ብንል አንዱ ባንክ ውስጥ የተሰበሰበው ብር መጥቶ ቢመጣበት ባንክ የሚያተርፈው አበድሮ ተሰርቶበት ተወዳዳሪ ሆኖ ሲገኝ ነው ብር ስለተቀመጠ ብቻ ባንክ አያተርፍም የኛን የሙስሊሙን የመበደር ካልቸር ስናይ በጣም አስደንጋጭ ለምሳሌ አሁን በመስኮት እየሰሩ ካሉ ባንኮች ውስጥ አንዱ ባንክ ባለፈው አመት 4 ቢሊዮን ብር ነው 1.8 ቢሊዮን ብር ለ300 ሰዎች አበድሯል በእስላሚክ ዊንዶ ከ300 ሰዎች ውስጥ 292 ሙስሊሞች አይደሉም 8 ሙስሊሞች ብቻ ናቸው የተበደሩት የመበደር ባህል በሌለው ማህበረሰብ ውስጥ አንድ ባንክ ሁሉን ነገር ሰብስበን بنናስቀምጥበት ብሩን ይዞ ቢወድቅ የማን ብር ነው የሚወድቀው ያለንን ሁሉ አንድ ቅርጫት ውስጥ ማድረግም
አደጋለሁ ነገም ይሆኑ አይታወቅ ሁለተኛ አንድ ባንክ ተወዳዳሪ ጥሩ ስትራቴጂ ጥሩ ስኬታማ የሚያደርግ መንገድ ሳይዝ የሙስሊሞች በሚል ስም ብቻ ተወዳዳሪ ሆኖ ሳይገኝ አብረን ብንቆም የወደቀቀን አብረን መውደቅ ነው ስለዚህ እንደማንኛውም ባንክ ተወዳድሮ በስትራቴጂም በሰርቪሱም በሁሉም ነጥሩ ወጥቶ ተቀባይነት እንዲኖረው የሚፎካከረው አጠገቡ መኖር ግዴታ አለበት ይሄ መረሳት የለም ምክንያቱም ቢዝነስ ነው የሙስሊም የሚባል አይደለም አሰራሩ እንጂ ፋይናሊ ብር አምጥተሃል አላመጣህም ነው ሂሳቡ ከዚህ አንፃር ውድድሩም ያስፈልጋል ውድድሩ መጠላለፍና መጥፎ ነገር ውስጥ እንዳይከት እንጂ ፉክክርና በውድድር ላይ ሲሆን ነው የተሻለ ነገር የሚመጣው ይሄ መረሳት የለበትም ነው ሌላው የሴቶች ጉዳይ ላይ ቅድም ካሚል እንደተጠቀሰው በግልጽ የሴቶች ጉዳይ ዳይሬክቶሬት የሚል ዳያስፖራም አዲስ በሚቋቋመው መجلس ውስጥ አሁን ያለው መመሪያ ከጸደቀ በየስቴቱና በየከተማው ያለ ዳያስፖራ ፓርት ኦፍ መجلس ሆኖ እንዴት አብሮ ይሰራል የሚለውን በሐሳብ ደረጃ የተቀመጠ ስላለ ያኔ እናንተንም አሳትፎ ዘካም ብቻ ሳይሆን በብዙ ነገሮች አንድ ኮሚቴን ዛም ዝም ብንሆን ያም አብሮ የሚታይበት ሁኔታ አለ ሌላው ከዚህ በፊት ኢህአዴግ ሲመጣ ለሙስሊሙ ጥሩ ነበር ተብሏል ፋይናሊ ግን መጥፎ ሆነ የሚል ሐሳብ ተነስተ ወደፊቱን አላህ ነው የሚያውቅ በማንኛውም ጊዜ ግን ያለን እድል ፍርሳ እስከመጨረሻ መጠቀም ቆመን ስናወድስ ነው ኢህአዴግም ጊዜ ችግር ውስጥ የገባን ቆሞ ማወደስ አይደለም መፍትሄው ጥሩ ከሆነ በዛ ጥሩ ምን እንጠቀምበሎ እስከ ጥግ ማሰብ እንጂ ያዲጉ ለሙስሊም ጥሩ ነው ይያልን ስናጨበጨብን እድሉ ተዘጋና መጨረሻ ላይ ምንም አይነት ችግር ውስጥ ገባን አሁንም ልክ ነው ጥሩ ነገሮች አሉ እናመሰግናለን እንደግፋለን አብረን እንቆማለን ግን ዋናው ነገር ከመደገፉም አብሮ ከመቆሙም በላይ በዚህ እድል ተጠቅሞ ነገ ማይነጠቅ እንደፈለገ ማይደረግ ማህበረሰብ ሆኖ ለመገኘት የያንዳንዳችን ሐላፊነት ነው እዚህም ያለ ነው ዛም ሁሉም ቦታ ያለ ነው ያ ግምት ውስጥ ይግባ ሌላው የአክሱም እና የላሊበላ ጥያቄ ተነስተዋል ምን አቅጣጫና መፍትሄ ሳይዘዋል ነው ማንን እየጠየቃችሁ እንደሆነ እንጂ እንደ ማህበረሰብ ምን እናድርግ ነው እንጂ የሆነ አካል አስቀምጦ በሁሉ ነገር ላይ መፍትሄ አለ ተብሎ እሱም ይጠየቅ አይደለም ኢትዮጵያ ውስጥ ያሉ ችግሮች አሁን በመጣው የለውጥ አየርም ያልተፈቱና መፈታትም ጊዜ የሚወስዱ ጉዳዮች መሃል አንዱ ያክሱም ጊዜ የሚወስደው ካልሰራንበት ነው ፕላን አድርገን በአንድነት ከተሰራ ኢትዮጵያ ወይ ሴኩላር ህገ መንግስቱ አይቀጥልም ወይ አክሱም እና ላሊበላ ላይ ሴኩላር አይደለም ሃይማኖታዊ ህገ መንግስት ነው ተብሎስ ካልተባለ ድረስ በአጠቃላይ ሂደቱ እንደ ህዝብ ከህዝብ ጋር እንደ መሪ ከመንግስት ጋራ እንደ ሙስሊም ማህበረሰብ ከሙስሊም ማህበረሰብ ጋር ተያይዞ ታቅዶ የመብት ጉዳይ እንዴት ይመለስ የሚለው የሁሉም የቤት ስራ መሆን አለበት ግን ዝም ተብሎ ወደፊት ይመለሳል ተብሎም ተከድኖ የሚቆይ ሳይሆን መታገልም ማገዝም አብሮ መሆንም ይገባል እንደ ጎንዮሽ አጀንዳ መታየት የለበት ወደ ትግል አጀንዳ ወደ መሃል መጥቶ ሙስሊሞች ሁሉ ትኩረት አድርገው አብሮ የሚቆሙበት ጉዳይ እንዲሆን መስራት ያስፈልጋል ሌላ እድሉን የመጠቀም ላይ አንስተናል በተለያዩ ጉዳዮች ላይ ሙስሊሙ ከ ፖሊስነት ከሌሎች ሌሎች ጉዳዮች ላይም አለመኖራችን በፌደራል ፖሊስ አስመጣንም ተብሏል እኔ እንደ ኖርማል ሂደት አንድ ችግር አለ ሙስሊም ማህበረሰብ ጋር በተጨባጭ የምናያቸው ኢቭን ማረሚያ ቤት በነበረን ጊዜ አጃቢ ፖሊሶችን ብዙ አወራቸው ነበርን ስለዚህቃቸው ሁሉም የገቡትም ለመውጣት ነው መንጃ ፈቃድ ያወጣው ነው የሆነ ነገር ይያልኩ ነው ስለመውጣት ነው ሁሉም ያሰቡ ያለት ያገኝ የገቡት እንኳን ማለት ምንድነው ብለን ስንል ሳይኮሎጂያችንም ላይ መታሰብ ያለበት ነገር አለ
ዋጋ ከፍለን በዚህ አቅጣጫ ማገልገል ፓርት ኦፍ ሀገርን የማገልገል ደሞዝ ዝቅብልም ኑሯችን ባይመቻችም የሆነ ነገር አመጣለው የሚለው ግምት ውስጥ መግባት አለበት። የግል ምቾት ብቻ ከሆነ ተቀጥሮ መስራት እኮ በሁሉም አቅጣጫ ያን ያለዋጭ አይደለም። አላማ ከሌለበት ማህበረሰብን አገለግላለሁ የሚል ንያ ከሌለበት ችግር አለ። ፕላስ እንደ ሂደት ደግሞ በፖሊሱም ብቻ ሳይሆን በሁሉም የኢትዮጵያ ጉዳይ በሀገራችን በእያንዳንዱ ጉዳይ ውስጥ ንቁ ተሳታፊ ሆነን እንድንገኝ አዲሱ ትውልድ ነው። አዲሱ ትውልድ ምን አይነት አስተሳሰብ ነው ስለ ሀገሩ ያለው? ሀገሩን ማገልገል ላይ ስንል አባቶቹ የቀበሌ ስብሰባ ሳይሄዱ ምንም እድርም ምንም ቦታ ሳይሄዱ ያደገ ልጅ እንዴት ነው ወጣ ብሎ ወደ መንግስት ስብሰባ ወደ ቢሮ ወደ ምናምን የሚሄደው? ወደዛ አከባቢ ሄደ ሰው ነው እኮ በመናገርም በሚልም ይመረጥና በቀበሌ ሊቀመንበርም ይሁን በእድር ምናምንም መሪም ይሁን ኤክሰርሳይስ ያደርጋል አከባቢ ነው ያለው። እኛ ተነጥለን የሆነን ሰው ተቆመን ወደ ቤት ለመሄድ የመሳተፍ ሂደታችን ዊክ ነውና በዚህ አንጻር ልጆቻችን ከምናሳድግበት ነገሮች ጨምሮ በደንብ መፈተሽ ያሉባቸው ከሀገር አስተዋጽኦ ጋር ተያይዞ መሰራት አለበት። ልክ ነው ፖሊስ ውስጥ ክፍተት ስላለ አይደለም ፖሊስም ውስጥ ሆነን አናቱ ሌላ ከሆነ ያው ዞሮ ዞሮ እሱም ችግር አለ። አሁን አናቱን የተቀየረው እንጂ ከስር አልተቀየረም። ስለዚህ ፖሊስም ይሁን ምንም ታዛዥ ነው የሚያዘው ከተቀየረ ማለት ነው። ለታችሁ ብቻ ሳይሆን ሀገራችን ናት አናት ላለውም ጭምር ማሰብ ያስፈልጋል። ሰላም አለይኩም። ጥሩ የተረፉ ያልተመለሱ ጥያቄዎች ትንሽ ኢንሻአላ እንገርባለን አለ አሁን ትንሽ ቀጥ እንደ 20 ደቂቃ ደቂቃ ብስሚላህ ምናልባት እኔና ነብዩ አንድ ሐሳባችን ተመሳሳይ ስለሆነ እኔ ልቅደምህ አልኩት። እኔ ምሳሳተውንም ጭምር እንዲያርም ፈልኬ ነው። ሆን ተብሎ ባይሆንም መጀመራ ለመሆኑ ጥሩ ነው። ጥያቄው ግን መጀመራ ነው የተጠየቀው። እዚህ ያለው ኮሚኒቲን በሚመለከት ወንድማችን እዚህ ጋር ያንኛ በሀገር ጉዳይ ላይ እዛ ስለተፈጠረው ነው ድምጻችን ይሰማ ስንል የነበር ነው። አሁን እዚህ ያለው ኮሚኒቲ ድምጻችን ይስማ ድምጻችን ይሰማ የሚል አንስቶ ትንሽ አንዳንድ ነገሮችን አንስተዋል። እዚህ ላይ ምናልባት ሌላ መድረክ ኖሮ በስፋት ብናወራበት በጣም ደስ ይለኛል። ወንድሞች አንድ ማወቅ ያለብን ነገር ይሄ ኮሚኒቲ በቁጥሩ በጣም ከፍ ያለ ኮሚኒቲ ነው። ቀላል ኮሚኒቲ አይደለም። እንደው በሰሜን አሜሪካ የሚኖርን ኢትዮጵያዊ እንዳጠቃላይ እዛ ሙስሊምን በተለየ መልኩ ደግሞ ስንወስድ ቀላል ቁጥር አይደለም። ይሄ ኮሚኒቲ ግን የምትጠበቀበትን ያክል አስተዋጽኦ ለራሱ እዚህ ላለው ትውልድም ሆነ ለመጣበት ሀገርን አላበረከተም። እኔ አፉ በሉኝ ቦልድሊ ይሄንን በማለቴ ማለት ነው። ለምን ስባል ብዙ ጊዜ ከዚህ ከውጭ ካለው ከሰሜን አሜሪካ ኮሚኒቲ ምን ሰማው መልካም የሚሰሩ የቲም የሚረዱ መስጊድ የሚሰሩ ለዳዒዎች የሆነ ነገር የሚያደርጉ እኛ እስር ቤት በነበርንበት ጊዜ ለኛ ለልጆቻችን ለኛ ለምንበላው የቤት ክራይ ትምህርት ቤት ብዙ አደርጋችኋል ብዙ ያደረጉ ሰዎች አሉ። ጀዛኩም አላሁ ኸይራን من صنع عليكم معروفا فكافئوه فإن لم تجدوا ما تكافئون به فقولوا له جزاك الله خيرا. ይሄን እንላለን።
የህዝብ ግን ከዚህ በተሻለ ፕሮዳክቲቭ እንዳይሆን ቀፍድዶ ያዘው ነገር አለ። ጥናትና ምርምሩላ ሊያስፈልግ ይችላል ይሆናል። ለማጥናትም ይሞክሩ ወንድሞች እንዳሉ እንደነበሩ ሰማለሁኝ ሰምቻለሁኝ። ምንድነው የበሽታ? ወንድሞች ኮሚኒቲ አማራሮች ጋር ችግር ካለ እንደ መጅሊሱ ማስወገድ ነው። እኔ በጣፉ በሉኝ እኔ ብዙ ጊዜ ራፍ ነኝ እንደዚህ ፍልፊት ነው ማወራውና ከግለሰብ ጋርም ከድርጅትም ጸብ የለኝም። ግን ማምንበት ሁሉሌ ተናገሬ ማታ እስር ቤት ውስጥም በደንብ ተኛ ነበር እኔ ጭንቅ የለብኝም መጣብኝን አውርቼ ውስጤ ነፃ ነው ማድረው። ይሄ ወንድሞች አንድ ነገር ወቁ፣ ሀገር ለውጥ ላይ ነው ያለችው። እዛ ያለው ማህበረሰብ እየቸገረን ያለው እዛም የያዞን ይዞ ለውጥን ሪዚስት የሚያደርግ አካል ነው። ለውጡን ተቀብሎ የሚሄደው ምን ላበርክት ምን ላድርግ የሚል አካል አልቸገረንም። ሙስሊሙ ውስጥም በፖለቲካውም በሌላውም ጉዳይ ማለት ነው። እዚህ ያላችሁ አመራሮች አመራሩ አስቸግሮ ከሆነ አመራሩን ማስወገድ፣ ድርጅቶች አስቸግሮ ከሆነ ድርጅቶችን ማስወገድ። በቃ ይሄ እስረኛ መሆን የለብንም። የግለሰብም የድርጅትም የሆነ ነገር እስረኛ መሆን የለብንም። አላህ አህራር አድርጎ ነው የፈጠረን። ምንድነው የሚያስፈልገው? ምንድነው የሚያስፈልገው? ኢኽላስ የግድ ነው። ኢኽላስ ግን የአንድ ግለሰብ ወይም የተወሰኑ ግለሰቦች ኢኽላስ ግን ሰዎችን የሚጎዳቸው ከሆነ ኢኽላስ ሊሆን አይችልም። መውጣት አለባቸው። ተደማምጠን ተከባብረን ያጋጨንን ነገርን ቁጭ ብለን ፈትሸን ለማለት እስካልቻልን ድረስ ፕሮዳክቲቭ የሆነ አካልን ፍለፊት ላይ አስቀምጠን ይህ እኮ ስልጣን የትም ቦታ ላይ የመንግስት ስልጣንም ርስት አይደለም፣ የመስጂድ ኢማምነት ጭምር ርስት አይደለም። አፉ በሉ ለምሳሌ ሼኻችን ናስር እዛ ኢማም ነህ ኢማም ነው ያስቸገረ እንደሆነ ይመከራል፣ መነሳት አለበት። እኔ ሀገሬ ላይ ኢማም ነኝ የመስጂድ ኢማም ነኝ፣ ያው ተጠውዐን ስለሆነ ይስቁብኛል፣ ያው ስፈልግ ነው የማሰግደው ሳልኖር ምንም የሚያስገድድ ደሞዝ ስለሌለኝ በነፃ ሰርቪስ ስለምሰጥ ማለት ነው። እኔ እዛ ያለው ሌላ ኢማም ለምን ያሰግዳል ብዬ አለለም ወላሂ ብዬ መላቀም ተገድጄ ሰው የጠፋ እንዲህ ስለምል አረገዋለሁ። ኢማም እንኳን ሳይቀር መቀየር ካለበት አንዳንዱ ኢማም ሁሌ ማስረዘም ከሆነ ከማህበረሰቡ ተጨባጭ ጋር የማይሄድ ከሆነ እየረዘመ ነው። በዚህ ወቅት ሰው ዝናብ ላይ ወይ ህፃናት እንደዚህ በሆነ ምክንያት እንዲምል ከሆነ ማንሳት ነው ያን ኢማም። የሆነ ሙዝን አዛንን ርስቱ ማድረግ እኔ በጣም ታች ወርዳችሁ ጭምር ይሄ አንተቸብል የማይነኩ የሚመስሉ ነገሮች ጭምር እንደሚነኩ እንድታዩ ስለፈለግኩ ነው። ሙዝን ነው ድምፁ በጣም ማይመጥን ማይመች ሆኖ ሳለ ስንት ዘመን እኮ ነው ያዘኑት በሚል አይሆንም። መነሳት አለባቸው እኚህ ኢማም እኚህ ሙዝን መነሳት አለባቸው። ሼክ ዓሊም ስለሆኑ ዳዕዋ መድረክ ላይ አምጥተን ቴሌቪዥን ላይ አንዳንድ ጊዜ ቁጭ እናረጋቸዋለን። በሚቀጥሉ እኔ ያን ሰውዬ ላዩ አልፈልግም። ሚዲያ ያ ሼክ አዎ ሼክ ነው ዓሊም ነው፣ ግን ሚዲያ ሼክ አይደለም። ሚዲያን የሚመጥን ከሚዲያ ጋር አብሮ የሚሄድ ስላሉ እኔ ያን ሰው ማምጣት የለብንም። ውጭ ያለው ኮሚኒቲ ፕሮዳክቲቭ እንዳይሆን ያደረገው አመራሩ ከሆነ ፍትሐዊ በሆነ መልኩ መዋቅር ተዘርግቶ መቀመጥ መቻል አለበት። እኔ አሁን አፉ በሉኝ አንዳንድ ድርጅቶችን ስም ለምሳሌ በድር 19ኛ ዓመት እኔ አላቅም በደንብ ነቢዩን ኋላ ያረኩትም ከዚህ ነው እንዲያረምኝ ስለፈለግኩ ነው። 19ኛ ዓመቱን ዛሬ ስናከብር ወይም 19ኛ ዓመቱን 19ኛ ጉባኤው አላቅም ዓመቱና ጉባኤው ያው ነው አይደል? በዚህ 19 ዓመት ውስጥ ስንት ለምሳሌ ሄድ ኦፊሱ የት ነው? በየስቴቱ በስንት ስቴቶች ውስጥ ብራንች ኦፊሶች አሉት? ከዚህ ከሰሜን አሜሪካ ውጪ በተለያዩ ሀገራት ላይ ምን ድርጅት አለው? ማኔጅመንቱ ምን ይመስላል? ኢዳራው አፕዴትድ ነው? ከጊዜ ጋር የሚሄድ
ማዋቅር አለው አመራር ቦርድም ካለው ስራስካጅም ካለው ፋይናንስ ዲፓርትመንትም ካለው የጥናትና ምርምር ዲፓርትመንትም ካለው ፕሮጀክት ዲፓርትመንትም ካለው እነዚህ ከጊዜው ጋር አፕዴትድ ናቸው? ፈርስት ጅራ 30 ምናምን አመት በላይ ነው የሚል ሰምቻለሁ። ፈርስት ጅራ ትልቅ ድርጅት ነው ማለት ነው። ምናልባት ፈርስት ጅራ ኢትዮጵያ በአሜሪካን ደረጃ ስንት መንግስታትን አይቷል ማለት ነው። በድር ስንት መንግስታትን አይቷል? አመራሩን በየጊዜው ይቀይራል። ማዋቅሩ ስትራክቸሩ ሄድ ኳርተር ሰምዌር ላይ ኖሩት፣ በየስቴቱ ሰብ ኦፊሶች ኖሩት፣ ስትራክቸር ኖሩት፣ ህግ ኖሩት፣ መተዳደሪያ ደንብ ኖሩት፣ የፋይናንስ ፍሎው ግልጽ ሆኖ ለአባላቱ በየጊዜው በድርም ሰላምም ምንም ማሰማለሁ። ሰላም ያንተ ነው እና በየጊዜው ሰማለሁ። እኛ ሙስሊም ይሄ አሽዋ ያስተምረንም እስላም ይሄ የተዘበራረቀ ኖ ስርዓትን ነው እስላም የሚያስተምረን። ለእያንዳንዱ ነገር አሽዋይ ፈውዳ እስላም በጣም ያወግዛል። ድርጅቶቻችን በዚህ መልኩ ነው ወይ ተዋቅሮ ያሉት? ምርጫ ምሳሌ ሀገር ላይ ሁሉ ጊዜ ህዝብ ጥያቄ መንግስት ምርጫ አይደረግ የመጅሊስ ምርጫ አይደረግ በድር ምርጫ ያደርጋል ወይ? ግልጽ የሆነ ምርጫ ትራንስፓረንት ሆነ ታዛቢዎች ያሉት ህግና ደንብ ያለው ፈርስት ጅራ ያደርጋል ሰላም ያደርጋል ቶፊክ ኢስላሚክ ሴንተር ያደርጋል ወይስ የሆኑ ሰዎች የግል ሪስክ ሀብታቸው አድርጎ እዚህ ከደረሳችሁ በክላሽ ነው የሚላችሁ ነው የሚሉት? ይሄን ነው አሁን እኔ ምናልባት የተወሰኑ ሰዎችን ስሜት ነክቼ የተወሰኑ ሰዎችን አስደስቼ ላስከፋረን አም ቶኪንግ አባውት ፕሪንሲፕልስ። ድርጅቶቻችን ከጊዜው ጋር የሚሄዱ መዋቅር ሊኖራቸው እኔ ኢትዮጵያ ውስጥ ለምሳሌ ከሚቀናባቸው ድርጅቶች በፕሮቴስታንት ድርጅት በጣም እቀናለሁ። የራሴን ቴሲስ የመመረቂያ ቴሲስን ስሰራ በዛ ባሚስ አካባቢ ያለው ሄድ ኳርተራቸው እጄ አይቼ በጣም ነው የተደመምኩት። ዛሬ አይደለም 10 አመት በፊት ማለት ነው። ምን ሚል ክፍሎች አሏቸው? ሚኒስትሪ ኦፍ ኤዱኬሽን እዛ ውስጥ ሚኒስትሪ ኦፍ ኤዱኬሽን ተብሎ እዛ ስር ደግሞ ሚኒስትሪ ኦፍ የሆነ ሚኒስትሪ ኦፍ ሃይር ኢንስቲትዩሽን ሚኒስትሪ ኦፍ ሃይ ስኩል ዌል ኦርጋናይዝድ ነው፣ ኒት ነው አደረጃጀታቸው፣ ቢሮአቸው፣ ወንበሮቻቸው በጣም አትራክት ያደርጋሉ። የኦርቶዶክሶች ትራዲሽናል የሆነ ቢሆንም ኦርጋናይዝድ ነው እሱም። እኛ መጅሊስ ጋር ስትሄድ ገና ከበሩ ስትገባ አክረመኩሙላህ ሚሰግድ ሰው የጫማ ሽታ፣ የሲጋራ ሽታ፣ የጫት ሽታ ቤቱ ታፍኖ መግባት አትችልም። አሁን እንኳን ኢንሻአላህ ይሄንም ይጸዳል በአላህ ፍቃድ። ጊዜውን የመጠነ ያላችሁበትን ሀገርን የመጠነ አደረጃጀት፣ አመራር፣ ሂደት፣ አሳታፊነት ምንድነው የሚመስለው ድርጅቶቻችን ውስጥ? እኛ እኮ እዚህ ያላችሁት ልክ እንደ ትልልቅ ድርጅቶች ለምሳሌ እኔ ቀድም ጁማዓ ላይ የተናገርኩት ነገር አለ። አይሁዶችን አደንቃቸዋለሁ ማለት ጥሩ ነው የሰራ አይሁዶችን በእምነታቸው በመናቸው አይደለም አደረጃጀታቸው። አይፓክ እዚች ሀገር ላይ ምንድነው የሚሰራው? 1940 ምናምን ላይ 43 የአይሁድ ድርጅት ነው እዚህ ሀገር ውስጥ የነበረው። በ2014 አካባቢ ወደ 1300 ድርጅት ነው ያለው ዋና ዋና የሚባል ማለት ነው። ይርሊ ኮንቬንሽን አላቸው። እኛስ ምን ያክል ድርጅት ነው ያለን? በዚች ሀገር ላይ የሙስሊሙን የዚህን ዜጋ የህዝቡን መብት ኦኬ ሊያስከብር የሚችል በትምህርት ላይ ችግር እናወራለን፣ በኢኮኖሚ ላይ ችግር፣ በመስጂድ ላይ በተለያዩ ለምን ኦርጋናይዜሽኖቻችን ጊዜንና ቦታውን የመጠኑ ባለመሆናቸውና ይሄ በደንብ ሊታሰብበት ይገባል። ጀማልን አፍብያለሁ። እዚሁ አስቀምጦ ይጨፈጨፈናል እንዴ ታዲያ? አሁን ሳስበው ሰዓታችን በጣም ስላለቀ ሌላ ጥያቄ መቀበል አልችልም። ነገር ግን መጨረሻ ላይ ያልነው እስካሁን እንግዲህ ተጨፍጭፏል፣ ጉዳዮች በደንብ ተነካክተዋል፣ መነካት ያለባቸው የሚመስሉ ነገሮች ሁሉ አልሐምዱሊላህ መጨረሻ ላይ በተለይ አሁን የተነሱ ነገሮች አሉና ك
ከዲያስፖራው ምን ይጠበቃል በሚለው ላይ በጣም ትንንሽ ሰዓት የተወሰነ ነገር እንዲሉን እንላለን። በነገራችን ላይ ከዛ በፊት ወንድሜ ካሚል ሸምሱ ከተቆመው ነገር ሌላ እንደ ኮሚኒቲ ሊደርስ ለምሳሌ ከላስፊጋስ የመጣችሁ ወንድሞች አላችሁ ከቨርጂኒያ አካባቢ ያው ሰላም ፋውንዴሽን አካባቢ የመጡ ወንድሞች አሉ። ኡስታዝ ማን ነው ወንድሜ ፕሬዝዳንቱ ብርሃን መጥቷል። ከሜሪላንድ አካባቢ ሌሎችም አካባቢ የመጣችሁ ወንድሞቻችን አላችሁ። ስለዚህ ከየአካባቢያችሁ ላይ የዚህን የዳያስፖራውን እሱ ወንድሜ ካነሳው ውጪ ኡስታዝ ካሚል ሸምሱ ካነሳው ውጪ ስለ ዳያስፖራው ይሄን ነገር ቢሰማ ጥሩ ነው በተለይ ከድክበታችን አንጻር ከመናምን በሚለው ላይ የሆነ ነገር እስከ 55 አለን ኢንሻአላህ እስከ 55 ድረስ ተፈቅዶልናል which is ስንት ደቂቃ ነው ያለን 20 ደቂቃ 15 ደቂቃ አለን ማለት ስለዚህ ከናንተ ውስጥ ሁለት ደቂቃ ብቻ ነብዩ የምትለው ነገር አለ ኦኬ ከነቢዩ በፊት ያው ነቢዩም እኔም በተለይ ነቢዩን የመረጥንበት ምክንያት እዚህ አካባቢ በጣም በብዛት እየመጣም ስለነበረ ኢንሻአላህ ከዚህ ጋር በተያያዘ የሚያክለው ነገር አለ። እኔ አንድ የምለው ነገር ማለት እርግጥ እኔም ፍሬሽ ነኝ ብዬ ነው ማስበው 6 ዓመት ውስጥ የታዘብኩት ነገርና የኛ ድርጅት በተለይ የኛ የሙስሊሙ ድርጅቶችና ሌላውን የኛ ድርጅቶች ምን ያህል አሁን ከተቀሰው እንደውም በጣም የወረድንበት ምክንያቶች ከሆኑት ውስጥ ጎልተው ከመታዩ ነገሮችና እንዲሁም ምን ያህል እንደወረድንም እንድታዩት አንዳንድ ምሳሌዎችን መጥቀስ ፈልጋለሁ። እንደመጣሁኝ እዚህ አካባቢ እንደመጣሁኝ ዳሩል ሂጅራ የሚባል መስጂድ ነበር ጆይን ያረኩት። ዳሩል ሂጅራ መስጂድ ነው እንደማንኛውም እኛ እንደምንመራቸው መስጂዶች ማለት ነው። ነገር ግን አንዋል የመስጂዱ አንዋል በጣም ትንሽ መስጂድ ነው ያን ያህል ትልቅ የሚጋነን መስጂድ አይደለም። ኢንካሙ እና የሚያወጣው ምን አጠቃላይ ሰርኩሌት የሚያደርገው 3 ሚሊዮን ዶላር ነው በአመት 3 ሚሊዮን ዶላር ነው። ቀድም ያ ወንድሜ ተነስተው የተናገረው አንድ ተናጋሪ አለ ኢስላሚክ ሪሊፍ ነው። ኢስላሚክ ሪሊፍ ምንም ሌላ ሪሶርስ ሳይጨምር በዚህ አካባቢ ያሉ መስጊዶች ላይ ብቻ እየዞረ እየሰራ በረመዳን ብቻ 65 ሚሊዮን ዶላር ይሰራል 65 ሚሊዮን ዶላር ይሰራል። 501c ነው እንላለን አንድ ድርጅቶቻችን 501c ነው ሱም አንድ አይነት ነው። ይሄንን ብር ወደ ተለያዩ አገሮች ላይ ኢትዮጵያ ላይ ሳይቀር ቢሮ ከፍቶ ምናምን ይሰራል። እዚህ ሌላው እኔ ያለሁበት አንድ መስጂድ አለ እኔ ማሰግድበት ማስ ሚባል ሙስሊም አሜሪካን ሶሳይቲ ሚባል እንደምታውቁት ኮንቬንሽን ለምሳሌ ያካሂዳል። ኮንቬንሽን በሚያካሂድበት በትንሹ 5000 ምናምን ሰው ነው የሚመጣው። ግን አሁን ልነግራችሁ ፈልገው ነገር ምንድነው ቀድም ወንድሜ ካሚል ሸምሱ ካነሳው የቅርንጫፍ ምናምን ጉዳይ ጋር በተያያዘ 57 ደርሷል። ሌላው ቀርቶ ስቴቶቹ 52 ናቸው። ያ ማለት አንዳንድ ስቴቶች ላይ 2 ምናምን ከፍቷል ማለት ነው። እና ይሄ በማስ ነው መስጂድ ኮርስ እንትኖች እና የርዳታ ድርጅቶች ከዛ ማስ አድጎ ምናልባት እንደ ማስ አንድ ነገር እንዳይደርስበት እነ ኢክና ኢስና ምናም ይባሉ ድርጅቶች በሙሉ በስሩ ነው የተፈጠሩት ማለት ነው። እና አንድ ትልቅ እኛ ልንጠቀመውና ልናየው ያልቻልነው ብዬ ማስበው ነገር ከሌሎች ጋር ሼር የምናረገው ልብስና ምግብ ብቻ ነው። በጣም አሳዛኝ ነገር ነው። ሌላው ቀርቶ ቋንቋ እንኳን ወይም አሰራር ሌላው ቀርቶ የተለያዩ ልምዶችን ምናምን እንኳን አንወስድም አብረናቸው ማለት እና እንደ ድርጅት ፓርትነርሺፕ ለምሳሌ ሆኖ መስራት ይቅርና እንደ በድርም ይሁን ሌሎችም ድርጅቶች እርዳታ ልስጣችሁ ተብለው እንኳን ቢመጡ እርዳታ ለመሰጠት ምቹ አይደለንም። ፎርም ሙሉ ብንባል እንኳን ፎርሙን መሙላት ማንችልበት ደረጃ ነው ያለው ወይም ብዙ በቢሮክራሲ ምክንያት እርዳታ እንኳን ለመቀበል ዝግጁ የሆነ አይነት አይደለንም። በጣም
ትልቅ የሆነ ችግሮች አሉ ሊፈተሹ የሚገባቸው ይሄ እኛ እኔ ያለሁበትን አብረን የምንሰራበትን ድርጅቶች ሁሉ ያካትታል ኢንሻአላህ ስለዚህ የሆነ አንድ ድርጅትን ያጠቆምኩ አይደለም በድርም ወላ ማንንም ሁላችን ስለዚህ እንደ ኢትዮጵያዊ ያለብን ችግር በጣም ዘርፈ ብዙ ነው ግን ጥናት የሚፈልግ አንድ ላይ ደግሞ መፍቴ ለማምጣት ዝግጁ መሆን አለብን ወንድሜ ነብዩ የሚጨምረው ነገር ካለ ኢንሻአላህ ነስብስት ሰዓቱ በጣም ስለሄደ ከዚህ በላይ ማውራት አግባብ አይደለም የተነሳነው ምን ብለን እንደነበር ብቻ ለማስተዋወስ ነው በአገራችን ለውጥ መጥቷል ይሄን ለውጥ እንዴት እንጠቀምበት ነው ከለውጡ አካል እንደመሆናችን እዚህም ያለው ኮሚኒቲያችንን የለውጥ አካል እንዴት እናደርገው እንዴት ወደ ለውጥ ወደ ጥሩ እንዴት ይሄድ አሁን ቅድም ኡስታዝ ካሚል ከተበላሸ ድርጅቱን ማፍረስ ነው ሲሉ ድርጅቱን ማፍረስ ማለት አይደለም መፍሁሙ ድርጅቱን ማፍረስ ማለት ብልሹ አሰራሮቹን ማፍረስ እንጂ ድርጅት ማፍረስ ውጤት አያመጣም ብልሹ አሰራሮችን ሲስተም የሌለው ከሆነ ሲስተም ይዘርጋለት ማለት እንጂ በድር በጥሩ ሁኔታ እየሰራ አይደለም እናፍርሰው ተስማማላችሁ ሚስማማ የለም ምንድነው ምናረጋው ብልሹ አሰራሮች ግን ይፍረሱ ብልሹ አመራሮች ይፍረሱ ማለት አንችልም ያንንም ቢሆን ተስተካክሎ ወይም ደግሞ ወደ ጥሩ አመራር እንዴት እንቀይራቸው ነው የሚያስፈልገው ምንድነው ማለት ነው ሪፎርም ያስፈልጋል ወደርንም ጠላንም ሪፎርም ሁሉ ጊዜ የሚያስፈልጋል ለቤትም ለራስም ሁሉ ጊዜ በየጊዜው መታደስ አለብን ኢማን እንኳን ጀዲዱ አይደለም እንዴ ተባልነው ኢማን እምነታችን እንኳን ሁሉ ጊዜ መጀደድ አለበትና እየጀደድን እንሄዳለን ይሄን ነጥብ ሰዓት ተገኝቶ በተለይ የኮሚኒቲ ሊደርስ የሁሉም ኮሚኒቲዎች የቶፊቅም የላስ ቬጋስም የአትላንታም የሁሉም ተመርጦ በዛ ላይ በውያይትና ወደ መታደስ ወይም ወደ ሪፎርም እንሄድበት ሚንስ ቢፈጠር እሱ ነው ነው ሪኮመንድ ማደርገው እንዴት እንታደስ በምን አይነት ሪፎርም እናደርግ ድርጅቶቻችን ሲስተማችንን እንዴት እንዘርጋ የሚለውን ራሱን የቻለ አብዛኛውን ሳይሆን ሊደሮቹን ብቻ ያሳተፈ አንድ የውይይት ወይም ዲስከሽን ፕሮግራም ቢኖረን በጣም ጥሩ ነው እኔ ፈቃጅ አይደለም ተፈቅዶልኝ ነው ቢኖረን ጥሩ ነው ላለው ግን አሁን በጣም ስለረፈደ ብዙ የምናነሳቸው ነገሮች ነበሩ እነሱንም ሌሎችንም ድርጅታችንን ሊያድሱልን የሚችሉትን ነገሮች ለመስራት ያድል ቢፈጠር መልካም ነው ላለው አላሁ አለም ኦኬ ኢንሻአላህ ምንም ጥያቄዎችን ያው እንዳልኩት ምንም ማረግ አልቻለም ስለዚህ ያሉት ደቂቃዎች ላይ ሁለት ደቂቃ ብቻ የመጨረሻ መዝጊያ ሰጣቸዋለሁ ከዛ ፊት ማስተዋወቂያ አለ ኢንሻአላህ ነገ የቀዳሚው በድር የኮንቬንሽን ታሪክ ያ ሁሉ ጊዜም ዋና የሚባለው ቀን ነውና ፕሮግራሙን በታውቁት ደስ ይለናል ከ8:30 AM ላይ 8:30 AM እስከ 1 ሰዓት PM የሴቶች ልዩ ስብሰባ ስላለ ሰከንድ ፍሎር የመስገጃው አዳራሽ ላይ እንዲገኙ ጥሪ ተደርጓል ፈንድሬዚንግ ዲነር ቲኬት 50 ብር ነው የሚሸጠው ኢንሻአላህ ስለዚህ ፈንድሬዚንግ ዲነር ቦታው ውስን ስለሆነ ሞልቶባችሁ በኋላ ከሚከለከል ቶሎ ብላችሁ ካሁኑ ተሻምታችሁ ቲኬቱን በመግዛት ኢንሻአላህ ለመሳተፍ ካሁኑ ቲኬቱን መግዛት ነው ኖ ኪድስ አላውድ ብለውናል ፈጽሞ ህፃናት አይፈቀድም የፈንድሬዚንጉ ሰዓት ላይ ኢንሻአላሁ ተዓላ ስለዚህ ሴቶች ምንድነው ህፃናቶች ለብቻ ቦታ ተዘጋጅቶላቸዋል እዛ ላይ ይሆናሉ ሌላው አሁንም በጣም የታዘብነውና ለምሳሌ የመጸዳጃ ቦታው ላይ ሄደን መጠቀም ሳንችል የተመለስን ሰዎች አለን ተደፍቷል ተደፍኗል በስብሷል ምናምን የመሳሰሉት ይሄ በጣም አሳፋሪ ነገር ነው ምክንያቱም እኛ ብቻ ሳይሆን እዚህ ተጠቃሚ ምን ሆነው ሌሎች እዚህ ሆቴሉ ላይ የገቡ ሰዎች አሉ በዚያ አጋጣሚ ሊያልፉ የሚችሉ ስለዚህ ይሄን ሽንት ቤት እንደዚህ ሳይው ማን ያረጋው ምንድነው የሚል ነገር ነው ስለዚህ በእርግጠኝነት በአሜሪካ ታሪክ ሌሎች ኮንፈረንስ እንደዚህ አርገው
የዚህ አይነት ነገር ላይ ከሰት ይችላል ስለዚህ የመጀመሪያዎቹ አበላሾች ሆነን ታሪክም ላይ እንዳንመዘገብ ጂኒየስ ቡክ ላይ እንዳንመዘገብ እንጠንቀቅ ኢንሻአላህ በይሄንን ኢንሻአላህ አደራ ይያልን ያው በነገው ለት ያሉት ፕሮግራሞች ይሄን ይመስላሉ ዋናዎቹ ማለት ነው ከዛ ውጪ ሌሎች የተለያዩ ፕሮግራሞች ያው በ እንትኑ ላይ በመጀመሪያው ማስታወቂያ ላይ እንደተከበሩ ናቸው ሱብሂ ሰላት ኢቃም የሚለው 4 ኦክሎክ ነው ስለዚህ ኢንሻአላህ ሱብሂ ሰላት በጋራ አብረን እንስገድ አሁን 2 ደቂቃ ብቻ ከሰማችሁት ካለው ስካውን የተረፈ እንደው ሳለለው ቦታ ያመኛል ምትሉትን 2 ደቂቃ ኢንሻአላህ الله بسم الله ساللو بوطا يمنيم كن لبلو ان شاء الله زي كوميونيتي لاي ادرا ادرا يميلو بالو بالتا سم يمتفافات يمناناق وندم وندمون يماوارد يما يغبا بحري ازام زهم يتايال بليز بليز الله ان النفرا ايه ايتكمن النبي عليه الصلاه والسلام عند مؤمن مؤمن وندمون زق ادرغو مايت يبقوال كونجل بكل الله زند تطياقي لمهون لمقطات بقيو نو هي وندمي كني يشالال مالت يي نو بحاري المؤمن بحاري بليز እንደዚህ አይነት የሚሳደቡ ስርዓት በሌለው መንገድ ሰዎችን የሚተቹ ሰዎችንም ጆሮ አንስጣቸው ካላደመጥናቸው እኮ የሚናገሩትም ያጣሉ አይደለም እንዴ ለምንድነው ጆሮ ሰጠንም እናደምጣቸው ለምንድነው ፕላትፎርምም ፈጥርላቸው ከየትኛውም ሳይድ ነው የምናገረው አንዱን ወግኛ አንዱን ትቻ አይደለም ከየትኛውም ወገን የሚመጡ ትችቶች ነውር ነው ልንል ይገባናል ነውር ነው ዒብ ነው አይገባም ይሄኛንም ይመጥን ነገር አይደለም አልহামዱሊላህ ጥሩ ነገር የዛሬ አመት ተጀምሯል ያንን የሚቀለብስ ማንንም አይነት እንቅስቃሴ የሚያደርግ ወገን አላህ ሊፈራ ይገባል ሂደት ነው በሂደት ነገሮች ይስተካከላሉ ብለን ነው የምናምነው ማንኛውም ሰው መልካምን ነገር ለመቀበል ደግሞ ራሱን ዝግጁ ማድረግ አለበት ይህንን የተጀመረ መልካም ነገር ለመቀልበስ የሚሞከር ነገር ደግሞ አላህን መፍራት ያስፈልጋል እኔ አላህ ዘንድ ያስጠይቀናል እቺ ምንናገራት ንግግር የምንጽፋት ጽሁፍ በኔ ንግግር ምክንያት ኡማው ቢበተን አላህ ፊት ተጠየቃለሁ ብለን ልንፈራ ይገባናል ኢንሻአላህ እቺን አደረአይን ለማስተላለፍ ነው ጀዛኩሙላሁ ኸይር እሺ የተጠየቀው ጥያቄ ያለ አንድነት ላይ ምን እየተሰራ ነው የሚል ነገር ስለخطባው ላይም ስለ አንድነት ብዙ አውርተናል ብዙ ጊዜ አንድነት የሆነ ችግር ሲመጣ የጋራ ነገር ሲመጣ አንድነት ላይ ፎከስ እናደርጋለን ከዛ ነገር ስንላቀቅ ደግሞ ወደ መባላት ወደ መከላለፍ ወደ መነታረክ እንሄዳለን አንድነት በእስላም ውስጥ እንደየጊዜው የሚቀያየር ነገር አይደለም ፈሪዳ ዲኒ የዲን ግዴታ ነው አንድ መሆን አለብን አንድነታችን እስከያዝን ድረስ ምን ፈልገውን ነገር ማግኘት እንችላለን እናንተ ስለ አንድነት ስናወራ ሀገር ውስጥ ያለ ውጭ ያለ ማህበረሰብ አንድ መሆን መቻል አለበት አንድነታችንን ከሚሸራርፉና ከሚጎዱ ነገሮች ደግሞ በየትኛው ሁኔታ መራቅ መቻል አለብን ስለዚህ የሙስሊሙ አንድነት በምንም አይነት ነገር ሊተካ አይችልም አንዳንድ ጊዜ ለሱና ብለን እንጋጫለን አንድነታችን ፈተና ላይ እንጠላለን ሱናውን ነው መተው ያለብን አንድነት ጋር አንድነትን የሚያሳጡን ማንኛቸውም ነገሮችን አስወግደን በአቂዳ በዲን መሰረቶች ላይ አንድ ስኮን ድረስ ከዛ ውጪ ባሉ ነገሮች ላይ ግን ተቻችለን ተከባብረን ተዋደን መኖር መቻል አለብን ስለዚህ ይሄ አንድነት በሀገር ደረጃ
በጥሩ ሁኔታ ላይ አለ ማለት ይቻላል ግን ስር የለው ማለት ይቻላል ገና ስር እንድኖረው ውስጥ ጠልቆ እንዲገባ ብዙ ስራ መሰራት መቻል አለበት ስለዚህ ይሄ አንድነት ለዛሬም ለነገም ሁላችንም በጋራ ሁሌ መጠበቅ ያለብን ነው እዚህ ላይ ኢንሻአላ አገራይ ለውጡ ላይ የኛ በተገኘውን ውጤት የማስጠበቅ ኃላፊነታችን ምንድነው በሚለው ላይ የኛን ድርሻ መወጣት እንደ ውጭ እንደሚኖር ኢትዮጵያዊ አገሪቱ ላይ ባለው ጠንካራ የሆነ መሰረት ጥለን ይሄ ለውጥ በተለይኛን ከማንም በላይ ያስፈልገናል ብለን ስናስብ ምን ድርሻ እየተወጣ ነው? ካም በፊት ጠቅላይ ሚኒስትር አብይ አህመድ ያነሳው የአንድ ዶላር ጥያቄ አለ። ሐቂቃ መልስ ሰጥተናል እንደ ሙስሊም ተጽኖ መፍጠር በሚንችልበት ሁኔታ አገሪቱ ላይ የሚፈለጉ በየጊዜው የሚስተዋሉ ችግሮች አሉ። ያንን ለመቀረፍ የተጓዝነው ሂደት አለ ወይ? እንደዚህ አይነትን አጋጣሚዎች ተጠቅመን አሻራችንን ማስቀመጥና እንደዚህ ጋ ለውጥ ማምጣት እንደምንችል ማሳየት የምንችልበትን ስራ ሰርተናል የሚለውን ነገር ማሰብ ይፈልጋልና እኔ ዛሬ እዚህ መድረክ ላይ እንደ በድር ቻርተር አቋቁሞ መውጣት አለበት ብያምናለሁ። አገራዊ በሆኑ ጉዳዮች ላይ ጠንካራ የሆነ ተሳትፎ ልናደርግ የምንችልበትን መሰረት ጥለን ከዚሁም ጀምረን መሄድ አለብን። ሁልጊዜ ለውጥን መልካሙን ነገር እኛም የሚጠቅመንን ነገር ብቻ ማውራት ሳይሆን እኛም የምንወጣውንም ኃላፊነት ማሳየትና እንደምንችል ማድረግና አድርገን መገኘት መቻል አለብን ብያምናለሁ። እሱ መሰረታዊ ጉዳይ ነው። ከዛ ባለፈ አሁንም የእርስ በርሳችን ግንኙነት ለምንሰራው ስራ ውጤታማነት ትልቁ መሰረት ነው። ያ ደግሞ ውይይትን መሰረት ስለሌሎች መነጋገር አለመቻል ዛሬ ሀገር ውስጥ ጥይት እያስተኮሰ ነው። ሰዎች ትናንት የጣሉትን መሳሪያ አንስተው ወደ መገዳደል እየሄዱ ነው። እኛ ሙስሊሞች እስከመቼ ድረስ ነው ሱረቱ ሹራ የቁርአን ምዕራፍ ያለን ማህበረሰቦች መዋየት ሳንችል በሐሳብ አሸናፊ መሆን ሳንችል እስከመቼ ድረስ ነው ተጣልተን ተቧድነን ምን ሄደው? ይሄ በስራችን ነው ይሄን ልንፈታ ይገባል። ቁጭ ብለን አውርተን መፍትሄ የሚሆነውን ነገር አይደለም ለራሳችን ሌሎች ማምጣት ግዴታ አለብን ነው ብሎ አመሰግናለሁ። ሰላም። እሺ እኔ በመጨረሻ የተሰጠኝ እድል ላይ ማከለም ፈልገው በድርም ይሁን ፍርስቲጅራም ይሁን ሰላምም ይሁን ከአሜሪካ ውጭ ያሉ የኢትዮጵያን ሙስሊሞች ድርጅቶችም ይሆኑ በእኔ መረዳት በቂ የሆነ አመራርን የመፍጠር ስራ ላይ በሚገባ ታስቦ መሰራት አለበት። በአመት አንድ ጊዜ ጉባኤ ተገናኝታችሁ ተገናኝተን ለሶስት ለአራት ቀን ተነጋግረን በመሄድ መሪ መፍጠር አይቻልም። ያንዳንዱ ጀማዓ አክቲቭና መስራት ፍላጎት ያላቸው ወጣቶች ጥሩ ብቃት ይኖራቸዋል የሚባሉትን ያላችሁበት ሀገር በርካታ ዓለም ላይ ያሉ ሲኦዎች ያሉበት ሊደሮች ያሉበት ነው። ትሬኒንግ ሴንተር ሊሆን ይችላል። ኮንትራክት ወስዳችሁ አመራር ክህሎትን በተግባር ተፈትኖ የሚሰለጥኑበትን አይነት ነገር እንኳን ሳታረጉ ሰው ከቤቱ እንደመጣ እንዴት ነው የሚመራው? ሲለማመድ የመጣበት የሚመጣበት መስመር ከሌለ ድንገት ነሸጥ ስለላለ ብቻ አሜሪካ ደረግ ነው የሚችለው ነው የሚሰጥ ምንም መውቀስ አይቻል። ስለዚህ ገንዘብም አዋጥተን እዚህ ጋር ተገናኝተን ብዙ ወጪ ወጥቶ ከምን ሄደው በላይ 10 እና 15 መሪዎችን በአመት ለማውጣት ማሰልጠኛ ያሉትን ተርቢያም ይሰጥ ከዲን አንጻር ችግርን መፍታት ላይ ኖርማል ፒውር ሊደርሺፕ ላይ የትኛው ድርጅት ቢያሰለጥነን ወይ ሆነ አንድ ወር ተዘክቶባቸው የሚያሰለጥን ሰው መጥቶ ማሰልጠንም ይሁን የተለያዩ ነገሮችን ክህሎት ካላሰደግን ችግሩ ይፈታል ብያለሁ። ይሄን የሚመራ ሰው ግን መፍጠር ከተቻለ ያለው ሪሶርስ ከፍተኛ ነው። ያለው ሪሶርስን የመምራት ክህሎት ላይ ከኖሮ ጋራ ከቤት እንደመጣ እንደ ሰው መምራት መቻል ጉዳዩም ደግሞ የውቀት ብቻ አይደለም። ውቀት እኮ አይደለም ልክ መሐመድ ናቸው ተጠይቀው የሰጡት ፈትዋል። አንድ ሰው የመምራት ክህሎት አለው ሌላኛው ሰው ደግሞ በዲን ደካማ ነው። መምራት ከሚችለው ሰው ጋር እንሰለፍ ኢብኑ ተይሚያ ምንድነው ጉዳዩ? መምራት የሚችል አንድ ሰው አለ የሊደርሺፕ ኳሊቲ አለ ግን በዲን ደካማ ነው ሌላኛው ደግሞ በዲን ጠንካራ ነው።
ግን ሊደርሺፕ አይችልም የቱን እንከተል አሏቸው በዲን ጠንካራ የሆነው ሰውዬ በዲን ጠንካራ መሆኑ ለራሱ ነው አሉ የሊደርሺፕ ክፍተቱ ግን ህዝቡ ላይ ነው የሚመጣው በሊደርሺፕ ጠንካራ የሆነው ሰውዬ የሊደርሺፕ ኳሊቲው ለኡማው ይተርፋል የሱ የዲን ድክመት ደግሞ ለራሱ ነው አሁን በተለያየ መልኩ ላይ ዕውቀትንና ክህሎትን እየደበላለቀን አንደ ሰው ጥሩ ስለሚናገር ጥሩ ስለሚያውቅ ይችላል ብለን ሰተነው ተሸክሞ አብሮን ይወድቃል የምናሰለጥንበት መንገድና ትሬኒንግ እንትን አላልንም ይሄን እንዴት እንፍጠር ብላችሁ ካላሰባችሁ በተለያየ ኤክሰርሳይዝ ቅድም ያየናቸው ወጻናቶች ወጣቶች የዩዝ ክለብም ይሁን ከወጣትነትም ከፍ ያሉትም ይሁን በሆነ ሜካኒዝም የመሪ ክህሎት ነው ክራይሲሶቹ መሪን እንዴት እንፍጠር የሚለው ለኢትዮጵያ መስራቱ ይቅርባችሁ ለራሳችሁ መጀመሪያ ስሩ ይሄን ከሰራችሁ ከአራት ከአምስት አመት በኋላ በብዙ ጥፍ ለኢትዮጵያ ሙስሊሞች ተሰራላችሁ እዚህ ላይ አተኮራችሁ የተወሰነ መሪዎችን መፍጠር ከቻላችሁ ምን ያህል እንደተዘናጋችሁ ክሊር ላይ ይታያል ያን ጊዜ ሞቢላይዝ ማታረጉትን የሰው ኃይል ሞቢላይዝ ማታረጉት የነበረውን ገንዘብ ሞቢላይዝ ማታረጉትን ትስስርና ያሰራር ክህሎት ሲመጣ እስከዛሬ የተነበረን የሚል ጥያቄ ተጠይቃላችሁ ነገር ግን በዛው ክህሎት ከቤት እንደተመጣ ከተከደ በአመት መገናኘታችሁ መልካም ነው ሰርግ ደግሶ መሄድ ይሆናል ያ መሆን የለበትም ለኔ እስከዛሬ ድርጅቱን አቁመው ጠብቀው እዚህ ያደረሱ ሰዎችን አመስግኗቸው ነገር ግን ትውልድን በጋራ እንታደግ ላላችሁት መጀመሪያው እዚህ ጋር መሪ ፈጥረን በመሪ አማካኝነት ነው መጨረሻ ስለ ድርጅቱም ስለ ጀማዓችሁም የወደፊት ሂደታችሁ ላይ የሚወሰነውና መሪ የመፍጠር ነገር መተፋፈር አያስፈልግም ክሊርሊ ክርስቲያን ይሁን አይሁድ ይሁን ያመራር ክህሎት የሚያሰለጥን ሰው አለ አገራችሁ ብዙ ነው ከፍላችሁ ሰልጥኑ ሙያው ይምጣ ኤክሰርሳይዝ ሲደረግ ፒውር ክህሎት ነው የዲንም ተርቢያ ከሆነ ኺላፍ እንዴት ማኔጅ እናድርግ ሰዎች እንዴት እንስራ ሌሎች እንዴት እየሰሩ ነው እነዚህን ሁሉ እዩና አህመድ ምን አለበሉኝ እዚ ላይ ያተኩሩና ከተወሰነ አመት በኋላ ለውጡን እናንደራሱ ታያታላችሁ ሰላም አለይኩም جزاكم الله خير ሁላችሁንም ኡስታዝ ነብዩ አያሌው ኡስታዝ ኢንጂነር በድሩ ሁሴን እንዲሁም ኡስታዝ ካሚል ሸምሱ ኡስታዝ አቡበከር አህመድ እንዲሁም ኡስታዝ አህመድ ዲን ጀበል አልহামዱሊላህ ግዚያቸውን ወስደው ይሄን የመሰለ ትልቅ የሆነ ነገር ስላካፈሉን አላህ Subhanahu Wa Ta'ala ጀዛቸውን ይክፈለው የተለያየ ጥያቄዎች ይዛችሁ በሆዳችሁ መጠየቅ አልቻልንም ወይም ጠይቀን እንዲመለስልን ፈልገን አልተመለሰም ያላችሁ ካላችሁ በግል ራሱ መታችሁ ብትወያዩ ለራሳችሁ ኢንፎርሜሽን ይሆናል አንደኛ ሁለተኛ ሌላ እድል ምናልባት ያው ወንድሞች እንዲያስሙበት ኢንሻአላህ እንተናላለን ሌላው የፈትዋ ነገር የጠየቃችኋላችሁ በተለይ ሴቶች ከሐጅ ጋር የተያዘ ምናምን ኢንሻአላህ እሱን በግል አሁንም ኡስታዞቹን እየመጣችሁ መጠየቅ ትችላላችሁ ኢንሻአላህ እንመለስላችኋለን ና አው ሌላው አሁን ወንድሜ አብዱልአዚዝ እየጠቆመኛለው ወደ ሩም በመንሄድበት ወቅት በጣም እየተንጫጫን የተኙ ሰዎችን እየረበሽን ነው በተለይ محمد رسول الله لا اله الا الله محمد رسول الله واغفر لنا ولوالدينا واغفر لنا ولوالدينا يا ابلي ينكو جرى مؤمن توتا ربي كان ماليو من قمن غوفتا قبر غوفتا ديدي ينطير كتا لكن تدني بودين غابتا إن ما في تاتي غنا دي غابوتا غنا أرغو هدى بودي زالين توتا منا إبداتي غنا هركا نياتا